بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم لبنا درج الحمد لله رب العالمين بزاري بمن أرغوية والسنة قويتا عندن نتبوتشن نتعوز بميل مكنيات نتغنينو ዛሬ በማስተላለፈው መልእክት ውስጥ ስለሌላ ሰው ወይንም ራቅ ስለለ አካል ሳይሆን ራሳችንን እዚህ አካባቢ ያለን ወይንም ሌላ ቦታ ያለው ሊሆን ይችላል ራሳችንን በዛ ውስጥ ከተን ያለንበትን ለማየት እንሞክራለን። ዛሬ የማስተላለፈላችሁ መልእክት አላህ ሱብሃነሁ ወተዓላ بتكبروا قالوا قران لا ان الله لا يغير ما بقوم حتى يغيروا ما بانفسهم الله بحسبوش لا يعلن هنيتا هيلوطم الناس بوسطاچو يالون اسكي يغيروا درس اسكي يلوطوا درس الى راساتلن ملوط لا اندغلسب اند بيتسب እንደ ማህበረሰብ እንደ ህዝብ ሁላችንም ካለንበት ወደተሻለ ደረጃ መለወጥ የራሳችን ኃላፊነት መሆኑን በመረዳት ለውጥን እስከዛሬ እናልባትም ብዙ ጊዜ ከምትሰሙት አንግል ወጣ ብዬ በሌላ አቅጣጫ ለማስቀኘት እሞክራለሁ። ይለውጥ ቅድም እንዳልኩት በግለሰብ በማህበረሰብ እንደ ሀገርም መታየት ያለባቸው የለውጥ አቅጣጫዎች አሉ። ይህን ከማለቴ በፊት የምንለውጠው እንደ ግልም ይሁን በአጠቃላይ መልኩ ሀገር ሳይሆን ሰው ሀገር የሚለወጠው ሰው ሲለወጥ ሰው ማለት ደግሞ እያንዳንዳችን የኛ የእያንዳንዳችን የመለወጥ ድምሩ ነው ሀገርንም ማህበረሰባችንም የሚለውጠው። በዚህ ሂደት ውስጥ የሚለወጠው ዋናው ጉዳይ ሰው ከሆነ ትኩረታችንም ያው ሰው ላይ ይሆናል ማለት ነው። ይሄን የምናይበት አንግል በመጀመሪያ ደረጃ እንደ ሙስሊምነታችንም ይሁን እንደ እዚህ አካባቢ እንደ ጅማ ዞን ነዋሪነታችሁም ነዋሪነታችንም ይሁን እንደ ኦሮሚያም ወሰዱ እንደ ኢትዮጵያም ወሰዱ እንደ ሰው ልጅም በአጠቃላይ ወሰዱ በፈለጋችሁበት መልኩ ወሰዱ የተሻለ ነገርን ሁላችንም እንፈልጋለን መሆንን እንመኛለን ለመሆንም አቅም በፈቀደና በገባን ልክ ጥረት እናደርጋለን። በዚህ ሁኔታ ውስጥ ለውጥን በተወሰነ መልኩ በተለያየ መንገድ ለማየት እንሞክራለን። አንድ ህዝብ የሚለወጠው ለመለወጥ የሚያስፈልጉና ሊለወጡ የሚገባቸው ለውጡን አደናቃፊ የሆኑ አስተሳሰቦች፣ ባህሪዎች፣ ድርጊት የምናረግበት መንገድ፣ የምንመረበት የህይወት ፍልስፍና፣ ከዛም አልፎ የምናምናቸው እያንዳንዱ ነገር መለወጥ ሲችሉ። በዚህ ሂደት ውስጥ እስቲ ሰው ምንድነው የሚለውን በተወሰነ መልኩ አብረን እናያለን። ሁላችንም ያው ሰዎች ነን። ሰው ስንሆን አላህ ሱብሃነሁ ወተዓላ በዚህ ምድር ውስጥ የሰው ልጅን ሲፈጥር ያለ ምክንያት አይደለም። ምክንያት እንዳለው ደጋግሞ ነግሮናል። ገና ሳይፈጥረን ለኸሊፋዎች ለመላእክቶቹ ኢኒ ጃኢሉ ፊል አርዲ ኸሊፋ ባለው መሰረት ምድር ላይ ተተኪ የሆነን አማናውን ተሸክሞ በአላህ ፍላጎትና በተሰጠው አቅጣጫ ምድር ላይ የሚንቀሳቀስና ፍትህ የሚያሰፍን ሰውን እንደሚፈጥር በተለያየ ቁርአን አያዎችም ይሁን በዚህም አመላክቷል። ይህ ሰው ሰው በመሆኑ ብቻ አላህ ሰማይና ምድር ውስጥ ያለውን ነገር ሁሉ
تسخير ያደረገው ለሰው ልጅ ነው። ሰማይና ምድር ውስጥ ያሉ ነገሮች ሁሉ የሰው ልጅን ከክፉ ለመከልከል መልካም የሆነው ነገር ሁሉ ለሱ ለማድረስ እንዲመቻችለት የተፈጠሩ ነገሮች ናቸው። ይሄ ሁሉ የሆነው አማና ስለተሸከመ አላማ ስለተሰጠው ምድር ላይ ያአላህ ተተኪ ምትክ ሆኖ ኃላፊነትን ስለወሰደ የሚያስፈልገው ነገር ሁሉ ተመቻችቶለት አቅልም አላህ ሰጥቶት ከሌሎቹ በተለየ መልኩ እንዲያስብ እንዲያሰላስል ኃላፊነቱን እንዲወጣ አስችሎታል። የተለያዩ እንስሳዎችን ብናይ ከሰው ልጅ እየበለጡ በግዝፈታቸው ነገር ግን ሰው ነው የሚነዳቸው። በአካል ትልቅነት ቢሆን ዝሆን በሉ ጉማሬ በሉ ሌሎች የተለያየ እንስሳት ፓርክ ውስጥ ሰብስቦ ማሰር አልነበረም። እግት ጉማሬ ወንዝም ወጣ ገባ ይላል። እነዚህ ትላልቅ እንስሳዎች በትልቀትነት ቢሆን ኖሮ ሰው ነበር ሰብስቦ የሚያስሉት ፓርክ ውስጥ። ነገር ግን አላህ አቅል ስለሰጠውና ለሰው ልጅ ምቾት የተፈጠሩ በመሆናቸው ከነገዝፈታቸው የነሱ የበላይ ሆኖ እንደሚፈልገው የሚያደርጋቸው ሰው ነው። ይህም ብቻ ሳይሆን ለሰው ልጅ ምቾት ሲባል በርካታ ሌሎች ፍጥረታት የሌላቸው የተወሳሰበ የአእምሮ አስተሳሰብ አቅል የሚባልን ከዛም አልፎ በርካታ ውስጡ ያሉና በውጩ ያሉ ጠቃሚ ነገሮች ለሰው ተፈጥሯል። ሰው ይህን በትክክል ራሱን ከመረዳት አንስቶ ዓለምንም ከመረዳት ላይ ድክመትና ስልቹነት ጥረት ባለማድረጉ በተለያየ መልኩ የሚጠበቅበትን ኃላፊነት ሳይወጣ በሚሊዮኖች የሚቆጠሩ ሰዎች ተወልደው አድገው በልተው ጠጥተው አግብተው መጨረሻ ሞቱ ነው ፍጻሜያቸው። እንዳች ቁም ነገር የሆነ ለሰው ልጅ ሳይበረክቱ ለህዝቦች ሳይበረክቱ ለራሳቸውም ሳይበረክቱ የህይወት ሩጫ ጠምዳ ይዛቸው ግማሹ ኑሮ መረረኝ ብሎ ራሱን የሚያጠፋል፣ ኑሮ መረረኝ ብሎ ከአላህ መንገድ የሚርቃል፣ ኑሮ መረረኝ ወይ ሁኔታዎች አልተመቻቹልኝም ብሎ አላህንም የሚያማረር አለ። ሐቂቃ ሌሎች እንስሳት የሰው ልጅን ለመካደም ወይንም ለሰው ልጆች አስፈልጎት የተፈጠሩ ሌሎችን ብንወስድ ይሄ አይነት ነገር የላቸውም። በተፈጠሩበት መንገድ አላፊጥራ ላይ ነው ያሉት፣ በዛው በተፈጠሩበት መንገድ ላይ ነው። አንድም ቢሆን በግ ወይ ፍየል ኖሮ መረረኝ ብላ ራሷን ሰቅላ አታውቅም። በተለየ መልኩ የሆነ ነገር ሆነ ብለው ራሳቸውን ለመጉዳት ወይንም ወደ ሌላ አቅጣጫ ለመሄድ አይሞክሩ። እኛ ሰዎች ስንባል ግን ሰው ያስባለንን መለያ ከዛም በተጨማሪ ውስጣችንን ያለውን የሰውነታችንን አሰራር እና አፈጣጠር ባለማየታችን የምንፈልገው ነገር የምናስበው ነገር ጥረት የምናደርገው ነገር በብዙ አቅጣጫ እንደምናስበው ሳይሆን ሲቀር እናያለን። ለውጥን ስንፈልግ ከየት ጋር ነው መጀመር ያለበት? ሀገራትም ይሁን የተለያዩ ጀማዎች እንደዚሁም ግለሰቦች ለውጥን ለማምጣት አንዳንዱ አለመል አሽያ ላይ ማቴሪያል ሰብስታንስ ላይ ቢዚ ሆነው ገንዘብ በማምጣት ቁሳቁስ በማከማቸት ውጫዊ የሆኑ ነገሮችን ለመሰብሰብ ብዙ ጥረት ያደርጋል። ሌሎች ደግሞ እርስ በርስ በሰዎች መካከል ያለውን ትስስር ሪሌሽንስ ግንኙነቶችን በማሳመርና በማስተካከል ማህበረሰቡን ለመለወጥ ጥረት ያደርጋል። ዋናውና መሰረታዊው ግን ትኩረት ሊሰጣው የሚገባው አለመል አፍካር ላይ ነው። አስተሳሰብን የሰው ልጅ አእምሮ የሚመራበትን መንገድ መለወጥ ቅድሚያ የሚሰጠው
ከዚህ የተነሳ የኛ የሰውነት አካል ሞተር የሆነው አእምሯችን እንዴት ነው የሚሰራው? እኛ ያንዳንዳችን በለት ተለት ህይወታችን ውስጥ እንዴት አድርገን ነው ምናስበው ነገር እየተፈጠረ ያለው? ምናውቀው ነገር እንዴት ነው ስራ እየሰራ ያለው? የተለያዩ ነገሮችን መረዳት ሰውን በመረዳት ውስጥ ዋናውና መሰረታዊ ነገር የአቅሉን አሰራር መረዳት ተቃሚ ነው። በዚህ ሂደት ውስጥ የሰው ልጅን አቅል ወይንም አእምሮ እየመሩ ያሉ አምስት መሰረታዊ የሰውነት ክፍላችን አሉ። አንደኛ ደረጃ ላይ ወይ ኬጂ ላይ በትምህርት ቤት ውስጥ አምስቱ የስሜት ህዋሳት ተብሎ የሰማናቸው ናቸው። ልብ ብለን ስላላየናቸው እንጂ እነዚህ የስሜት ህዋሳቶች ምን ያህል ከፍተኛ ተጽዕኖ እንዳላቸውና እኛን በማዳንም በማጥፋትም በማሳመርም ለውድቀታችንም ለስኬታችንም ቁልፉ በእነሱ መንገድ መሆኑን መረዳት ይገባል። ለምሳሌ ከነዚህ መሃል አንዱ አይናችን ነው። አይን የዘርፉ ምሁራን እንደሚሉት የሰው ልጅ 50% የሚሆነውን እውቀት የሚያገኘው በአይኑ አማካኝነት ነው። 20% አካባቢ ደግሞ በጆሮአችን አማካኝነት ነው። የተቀሩት አፍንጫ የምናሸትበት፣ ምላስ የምንቀምስበት፣ እንደዚሁም ደግሞ ቆዳ ወይንም እጃችን የምንዳስስበትና ሴንስ የምናረግበት አካላችን መቆጣጠር መቻል መሰረታዊና ግዴታ ነው። እንዴት የሚለው ጥያቄ ሊነሳ ይችላል። እስቲ ሁላችሁም መስታወት ባይኖር ኖሮ ወይንም አሁን እንደያዛችሁት አይነት ሞባይል ሳይፈጠር ኖሮ እስቲ የራሳችሁን ፊት ማየት ትችሉ ነበር? አትችሉም። በሚሊዮን የሚቆጠሩ ሰዎች መስታወት ሳይፈጠር ካሜራ ሳይፈጠር የራሳቸውን ፊት ሳያዩ ወደ አኺራ ሄደዋል። አሁን በየጊዜው እያየን ፎቶግራፍ እየተነሳን ፖስት እያደረግን ምናምን እንዴት ነው ጠዋት ተነስተን እና ምንለው ፊታችንን እንኳን ማየት የቻልነው መስታወት ስላለ ወይንም ካሜራ ስላለ የሰው ፊት ማየት ይቻላል፣ የራስን ግን ማየት አይቻልም። አይን የሚያገለግለው ውጭ ያለን ከኛ ውጭ ያለን አካል ለማየት፣ የራሳችንን አካል ግን የተወሰነውን ነው። ወደ ታች ማየት ይችላል? ጀርባ ብንዞር ማየት ይችላል? አይችልም፣ ውስን ነው። አይናችን እንዲያይ አቅሙ ትልቅ ቢሆንም ውስ የተሰጠው ግን ወደ ውጭ አተኩሮ ለመስራት ነው። እስቲ ምላስ ጨው መሆኑን ጣፋጭ መሆኑን መራራ መሆኑን ማይሰራ ቢሆን ኖሮ ምን ይፈጠር ነበር ብላችሁ አስባችሁ ታውቃላችሁ? በዚህ ሂደት ውስጥ የሆነ ምግብ ጨው የበዛበት ስንበላ ምንድን ነው የሚሆነው? በጣም ትንልና እንተፋለን፣ እናስታውቃለን። እዚህ ጋር ያለው መቆጣጠሪያ ምላሱ ባይሰራ እኮ ዝም ብሎ ነው የሚያልፈው። እሱ ስለተቆጣጠረ ነው በጣም መጥፎ ነው ብለን መርዝም ይሁን ጎጂ ነገር ወዲያው እያስወጣን ያለን። አይኑ ጋር ልመለስና እስቲ ልብ ብላችሁ አስባችሁ ከሆነ ምን ያህል ኢምፖርታንት ነገር እንደሆነ እናስብ። የምናነበው በአይናችን ነው። በየዕለቱ የምናየው ነገር ሁሉ እየገባ በአይናችን አማካኝነት ውስጣችን ይመዘግባል። የሰው ልጅ የማየት አቅሙን በየጊዜው ባሳደገ ቁጥር ዓለም ላይ ታላላቅ ለውጦች እየተመዘገቡ ዓለም ለትልቅ ደረጃ እየደረሰች ነው። የማየት አቅም ብቻ በማደጉ በድሮ ዘመን ባክቴሪያ፣ ቫይረስ፣ ሌሎች ጀርሞች ማየት አይቻልም ነበር። ማይክሮስኮፕ ተሰራና የአይናችንን የማየት አቅም አሳደገው። በአይን የማናየውን ነገር እሱን ተጠቅመን በአይናችን እናየዋለን። ከዚህ የተነሳ በርካታ በአይን የማይታዩ ነገሮች ስለታዩ ብዙ አይነት በሽታዎች መድኃኒት አገኙ። መድኃኒቶችን አስቡ። ስንታመም ሕክምና ብናረግባቸው የሉም ብለን ደግሞ እናስባቸው። እነዚህን ሁሉ መድኃኒቶች ምን ነበር የሚሆነው? ሕይወት በጣም ከባድ ነው። ማየት በመቻላችን ብቻ በማይክሮስኮፕ ታግዘን በርካታ ነገሮች መሰራት ተቻሉ።
ቅርብ ያለን አተልቆ የሚያሳይ መሳሪያ ስላለ፣ ሩቅ ያለን ዓለም ውስጥ ያሉትን ጨረቃን፣ የተለያዩ ፕላኔቶችን፣ የፀሐይ አካልንም ሩቅ ያለን ደግሞ አቅርቦ የሚያሳይ ቴሌስኮፕ የሚባል መሳሪያ ተፈጥሮ በአይናችን ሩቅ እንድናይ አግዘን፣ ሩቅ እንድናይ በመታገዛችን በርካታ አስገራሚ ለውጦች በዓለም ላይ መጥተዋል። ዛሬ የያዛችሁት ሞባይል የሚሰራው ከሳተላይት ጋር ተገናኝቶ፣ ሳተላይት መላክ የተቻለው በቴሌስኮፕ አማካኝነት ዓለምን በማጥናት ስለ ፕላኔቶች ስለታወቀ፣ ያም ከታወቀ በኋላ ሳተላይት ወደዛ መላክ እንደሚቻል ብዙ ምርምር እንዲደረግ እድል የፈጠረው በአይናችን ቴሌስኮፕን ተጠቅመን በሩቁ ማየት በመቻላችን፣ በርካታ ስልክ፣ ሬዲዮ፣ ቴሌቪዥን፣ በርካታ ዛሬ ያሉ ቴክኖሎጂዎች ከስፔስ ሳይንስ ጋር የተያያዙ ናቸው። ሳይንሱም ራሱ የተፈጠረው አይናችን በሩቁ ማየት ስለቻለ፣ የቅርበቱን ማየት በመቻላችን ምን ያህል በቅርበት ያለን ነገር ስለ ባክቴሪያዎች፣ ቫይረስ፣ ስለ አተሞች አሰራር፣ ሌላም ሌላም ኤሌክትሮኒክ ማይክሮስኮፕ ደግሞ በሚሊየን ጊዜ እያበዛ ብዙ ነገሮች መጡ። አይናችን እንዳልኳችሁ ወደ ውስጥ ማየት አይችልም፣ የሚያየው ወደ ውጭ። ጆሮአችሁን ውስጥ ይውሰዱ። ከአምስቱ የስሜት ሕዋሳት በየቀኑ ፈልጋችሁትም ሳትፈልጉትም በጆሮ አጠገብ የመጣን ድምፅ ሁሉ እየሰማ ያስገባል። ግን የተዘጋጀው ለምንድን ነው? እንደ ዲሽ የተቀመጠው ከውጭ መረጃ እንዲሰበስብ፣ ወደ ውስጥ ግን አይሰራም። ውስጣችን የሚሰማ ነገር የለም አሉ። ልባችን እኮ እየመታል፣ የተለያየ ውደቶች እየተካሄዱ ነው ውስጣችን፣ ግን ጆሮአችን አይሰማም። አፍንጫችሁን ውሰዱ። አፍንጫችንን ስናይ አፍንጫ አጠገቡ የመጣን የውጭ ነገር እንጂ ውስጥ ያለን ማሽተት አይችልም። እስቲ አፍንጫችን አሰራሩ ተለወጠና በቃ ውስጥ ያለውን ደም ማሽተት ጀመረ። ሰውነታችን ውስጥ ያለውን ሸገራ ማሽተት ጀመረ። ሽንቱን፣ ስንት ነገር እንዴት ይሆን ነበር? ይዘን ምን ዞረውን ማሽተታችን ለውጭ ነው የተዘጋጀው። ሌሎቹንም እንደዚሁ ስናያቸው ሰውነታችን የማይዳስስ እና ሴንስ ባያረግ ኖሮ ቆዳችን ቅዝቃዜ ይሁን ሞቃት ይሁን ሻካራ ይሁን ለስላሳ ይሁን ምንም መለየት አይቻልም። በቀላሉ ውስጥ አንድን ሰው አስቡ። ኤክስ የሚባል ሰው አምስቱም የስሜት ህዋሳት ከልጅነቱ ጀምሮ ከተወለደ ሰዓት አይሰሩም። አያሸትም፣ አይቀምስም፣ አይዳስስም፣ አይሰማም፣ አያይም። ዝግ ናቸው ብለን እናስብ። ይህ ሰው ምንም መረጃ በህይወት ውስጥ ማግኘት አይችልም በኖርማሉ መንገድ። ለምሳሌ ስማችሁን አስተውሉ። እንዴት ነው ስማችሁን ያወቃችሁት? አላህ ሲፈጥረን የሰው ልጅን ምንም የማታውቁ ነበራችሁ አይደለም የሚለው? ምንም የማታውቁ ነበራችሁ፣ ግን በሂደት እያወቀን መጣን። የእኔ ስም አህመድዲን ጀበል መሆኑን ያወቅኩት ተነግሮኝ አይደለም? ተነግሮኝ እኮ ነው። በልጅነቴ አህመድዲን ነው ስሜ። ስሳሳት ቤተሰብ እያረሙ የተለያየ እየደገሙኝ ሲሄዱ በቃ አህመድዲን ነኝ ብዬ ያስኩት ስሜ። እናቶቻችሁን አባቶቻችሁን በምንድን ያወቃችሁት? ያወቅነው ከልጅነት ጀምሮ ደጋግመን ስናያቸው፣ ሲንከባከቡን፣ ሲያበሉን እና ስታጠባ አብራን ስትሆን ስትደክም እች ማነች የሚለው ከሌሎቹ ለይተን እናቴ ማለት እሷ ናት ብለን በማየት የተነሳ ደጋግመን መዘገብን። በተለያየ መልኩ የምናውቃቸው ነገሮች ሁሉ እንደዚሁ ነው ውስጣችን የገቡት። ኤክስ የሚባለው ሰውዬ ሙሉ አምስቱም ስሜት ህዋሳቶች ዝግ ቢሆኑ ይህ ሰው ምንም እየገባ አይደለም። በአይናችን መረጃ ይገባል፣ ፕሮሰስ ተደርጎ አእምሯችን ጋር ይሄዳል፣ ይተረጎማል፣ ይመዘገባል፣ ይቀመጣል እያለ ይሄዳል። አሁን ማሳየት የፈለግኩት እኔ እዚህ ላይ ማንኛውም አእምሯችን ጋር የሚደርሱ መረጃዎች፣ የሚቀመጡ ዳታዎች በአምስቱ የስሜት ህዋሳት ያለፉ ወይንም ደግሞ በእነዚህ መንገድ አልፈው
ውስጣችን ገብተው የተመዘገቡትን ተጠቅመን በማሰባችን አማካኝነት እንደ አዲስ ተፈጥረው ውስጣችን ክፍል ውስጥ የአይን የተለያየ ቦታ አለው፣ የተለያዩ ሎቦች አሉ። በእነዚህ ሎቦች ውስጥ ፕሮሰስ ተደርጎ አቋም ስንይዝ አስበን ሴቭ የምናረገው ነገር እኛን ይየን በተጠቀምነው ቁጥር ደግመን ካስቀመጥንበት አንስተን ባስታወስን ቁጥር ፋይሉን የበለጠ ያለ መርሳት እድላችን ይጨምራል። ብዙ ሰው ሸኹም ይሁን ወጣቱም ይሁን አካዳሚ የተማረውም ቢሆን መረጃ መሰብሰብን እና ማሰብን እየተደበላለቀበት ብዙ ሰው እየተቸገረ ነው። ማሰብ ማለት ያጠራቀምነውን ጥሬ ዕቃ ማሽን ውስጥ ማስገባት ነው ብለናል። ማሽኑ ስናስገባ ማሽኑ ፕሮሰስ አረገ ማለት እያሰብን ነው ማለት ነው። አስበን መጨረሻ የሆነ ዕቃ ስናመርት ያ ያመረትነው ጥሬ ዕቃ ነው አቋም የምንለው። በእኛ በሰው ልጅ እምነት በሰው ልጅ አስተሳሰብ እናስባለን መጨረሻ ላይ ይሄ ነገር ልክ ነው ልክ አይደለም እንደዚህ ነው ብለን አቋም እንይዛለን። ያ አቋም የያዝነው ነገር ከማሰብ በኋላ አቋም የያዝነው ነገር ምን ይባላል? እምነት ይባላል። እምነት ሲባል ብዙ ጊዜ ኢማን ተብሎ በአርካናል ኢማን እስላም እየተባለ በሚቀመጠው ስድስቱን ኢማኖች ማለት አይደለም። ማንኛውም አእምሯችን አቋም የደረሰበት ነገር በሰው ልጅ አእምሮ አሰራር እምነት ይባላል ወይ አቋም ይባላል። አቋም ላይ የደረስንበት ነገር ሁሉ እንደገና አእምሯችን ውስጥ ሌላ ቦታ ነው የሚጠራቀመው። ሌላ ቦታ ተጠራቀመ ማለት የሰው ልጅ አእምሮ በሁለት መንገድ ነው የሚሰራ። አንደኛው በየጊዜው እያሰብን ልሂድ እንልና ልሂድ ብላችሁ አንድ ቦታ ትሄዳላችሁ። በዚህ ነው የሚሻለው በዛ ነው ብላችሁ አስባችሁ እያወቃችሁ ትወስናላችሁ። ኮንሽስ ሆናችሁ የሆነ ነገር ታረጋላችሁ። ሌላ ጊዜ ደግሞ ሳታስቡት የምታደርጓቸው ነገሮች አሉ። ሳታስቡ ስል አሁን ነው እንጂ ቀድማችሁ አስባችኋል። ቀላል ምሳሌ እንዲሆናችሁ አንድ ልጅ ላይ ተፈጥሮ ነው ራስ ያየሁት ልንገራችሁ። ሰው የሚፈቃቸው ነገር፣ የሚያስደስቱት ነገር፣ የሚያሳዝኑት ነገሮች ሁሉ አእምሯችን ውስጥ ነው የሚፈጠሩት። አንድ የእህቴ ልጅ አንድ ጊዜ ምን ገጠመኝ፣ አንበሳ ግቢ አዲስ አበባ ሄደና አንበሳ ምን እንደሆነ አያውቅም በጊዜው። ስለዚህ ህፃን ስለነበረ አንበሶችን በእጅ ለመያዝ ሁሉ ይፈልጋል። ሌላ ሰው እየፈራ ነው የሚያየው። ሌላ ተለቅ ያለ ልጅ ደግሞ ጠጋ ብለ ተነስ ሲባል ፎቶግራፍ ሊያነሱ ፈልገው አንበሳው ይበለኛል ብሎ ይፈራ ነበር። ይሄ ትንሹ ልጅ ግን ምንም ስለ አንበሳ የሚያውቀው ነገር ስለሌለ አንበሳን ሁሉ በእጅ ለመያዝ ጥረት ያደርጋል። በዚህ መልኩ ተለያየን። በሌላ ጊዜ ደግሞ ከተወሰነ ዓመታት በኋላ ያን አንበሳን ምንም የማያውቀውና በእጅ ለመያዝ የሚፈልገው አሁን አንበሳን መፍራት ጀመረ። አንበሳው ጋር ጠጋ ሲል ዞር ብሎ ይበለኛል እያለ እንዲህ የፈራ ማልቀስ ጀመረ። አትፍራ ብለው አበረታቱት። ምንም እኮ የሚሆን ነገር የለም ተብሎ ሲባል በጣም እየፈራ ነው። ከተወሰነ ዓመታት በፊት አንበሳን የማይፈራው ሰው አሁን ምን ሆኖ አንበሳን መፍራት ጀመረ? የሚነግረኝ ሰዋል ያኔ አይፈራም ነበር፣ አሁን ግን መፍራት ጀመረ። ስለማንኛውም አንበሳ የሰው አቅል ውስጥ ከሰብኮንሽስ ማይንድ ወይንም ኢሞሽናል ብሬን የሚባል የአእምሮ ክፍል አለ። እሱ ውስጥ አሚድላ የሚባል የአእምሮ የአንጎል ክፍል አለ። አሚድላ ማለት ማንኛውም ከውጭ የሚገቡ በጆሮአችን፣ በአይናችን፣ በስሜት ህዋሳት የሚገቡ ነገሮች በኖርማል ሂደት ካለፉ በኋላ አእምሯችንን ተጠቅመን አስበን ይሄ ነገር ልክ ነው ልክ አይደለም ብለን ስንወስን ምን ይሆናል ብለናል? እምነት እንይዛለን ብለናል። ይሄ ልጅ ከዛ በፊት ስላንበሳ ውስጡ አሚድላ ውስጥ የተቀመጠ ነገር የለም። አሚድላ ውስጥ የሚቀመጡት የሚያስፈሩ፣ የሚያስደነግጡ
የሚያስቁ የሚያሳዝኑ እና እንድናዘን የሚያደርጉ መሰል ነገሮች ነው እዛ ውስጥ የሚቀመጡት። ለምሳሌ ይህ ልጅ ደጋግሞ ስለ አንበሳ ሰማ። በፊትም አያውቀው አንበሳ የአውሬዎች ሁሉ ኃያል ነው። አንበሳ እንስሳዎችን ሲበላ በናሽናል ጂኦግራፊም ይሁን በተለያየ ሚዲያ በአይኑ ተመለከተ። በአይኑ ሲመለከት ስለ አንበሳው መረጃ አእምሮ ውስጥ እየገባ ነው። አሁን ምን ይሆን አንበሳ እንደሚበላና አደገኛ እንደሆነ እያየ ነው። ይህም መረጃ ሰዎችም ስለ አንበሳ ሲያወሩ እየሰማ የሚገባውን መረጃ ይጠቀምና ልጁ ምን ብሎ ያምናል? አንበሳ አስፈሪ ነው ብሎ አቋም ይዛል። አቋም በያዘበት ሰዓት ጀምሮ አስፈሪ ነው የሚለው መረጃ ሴቭ የሚደረገው አሚድላ ውስጥ ነው ሄዶ። አሁን አንበሳ ሲያይ ቆይ ልክ አንድ ሰው በዚህ በኩል ፒያሳ ሊሄድ በዚህ በኩል መርካቶ ሊሄድ ብሎ አስቦ ይሄኛው ይሻለኛል ያኛው ይሻለኛል ብሎ መጨረሻ አይ በዚህ ይሻላል ብሎ እያወቀ አይደል የሚወስነው? መፍራት ግን እንደዚህ አይደለም። ልፍራው አልፍራው ይሄ ነገር ምናምን አለ አውቶማቲክ ነው፣ ከኛ ቁጥጥር ውጭ ነው። ፍርሃት ምን ማለት ነው? እዛ አሚድላ ውስጥ አንበሳ ያስፈራል ብሎ ልጁ ስላመነ ከዚህ በፊት በጆሮ አማካኝነትም በአይን አማካኝነትም ስለ አንበሳ ሲያይ አውቶማቲካሊ ከውጭ የሚገቡ መረጃዎች ቀጥታ ሄደው የሚገቡት የት ነው? አቅል የሚባለው ሰረብረም ወይ በአማርኛ አንጎላ ምሪት ብለው ተርጉሞታል። እዛ ጋር ከመድረሱ በፊት ፈጥኖ የሚገባው የት ነው? ኢሞሽናል ብሬን ውስጥ አሚድላ ጋር ነው የሚደርስ። ከውጭ ስለ አንበሳ ሲመጣ እዛ ውስጥ አንበሳ ያስፈራል ብሎ ልጁ ከዚህ በፊት ስላመነ ሲገባ መኖሩን ብቻ ነው ዲቴክት የሚደረገው። እንዳለ ከታወቀ የአእምሮ ታላቅ አንዱ ስራ ሰውየውን መጠበቅ ነው። የሰው ልጅ እንዳይጎዳ መጠበቅ ስለሆነ እዚህ ውስጥ ያስፈራል ተብሎ የተመዘገበ ነገር ከውጭ ገብቷል። ስለዚህ ሰውየው ራሱን እንዲጠነብቅ ፋይት ኦር ፍላይት የሚሉት አውቶማቲክ ትዕዛዝ ይሰጣል። አምልጥ ወይ ተጋፍጥ፣ አደጋ ውስጥ ነን። በዚህ ሰዓት ላይ ወይ ሰውየው ይሸሻል ወይ ፊት ለፊት ለመጋፈጥ ይዘጋጃል። ያቺ እዛ ውስጥ የተመዘገበችው ነገር ባትኖር ኖሮስ በልጅነቱ ያ ልጅ የለም ውስጡ አንበሳ ያስፈራል አደገኛ ነው የሚለው ነገር ስላልነበረ ምንም እያየ በእጅ ለመያዝም ይሞክር። አሁን ግን በሰማቸው ደጋግሞ በሰማቸውና ባያ ነገሮች አእምሮን ተጠቅሞ አንበሳ ያስፈራል ብሎ ስላመነ ተመዝግቦ ተቀምጧል። ስለዚህ ልጁ ሳያስብ ነው ድንጋጤ ይመጣል፣ ላብ ይመጣል፣ ልቡ በፍጥነት መምጣት ይመጣል፣ ጉበታችን ውስጥ የተከማቸ ከፍተኛ ስኳር ወደ ሙሉ ሰውነታችን ይለቀቃል። ሰውየው ጉልበት አግኝቶ እንዲሮጥ እና ራሱን እንዲያድን አንዳንዴ በድንጋጤ ጊዜ ያስባችኋል። ከዚህ በፊት መዝለል የማትችሉትን በዛ ሰዓት ትዘላላችሁ፣ መሽለክ የማትችሉትን ትሾልካላችሁ። የተለያዩ ነገር ራሳችሁ ዞር ብላችሁ ስታዩ ትገረማላችሁ። እኔ በዚህ የዘለልኩት እኔ ነኝ እንዲሆን ብትላል። በዛች ሰዓት ላይ የአእምሯችን ዋና ስራ ሰውን ማዳን ስለሆነ አደገኛ ሁኔታ ተፈጥሯል የሚለው ትዕዛዝ ከተላለፈበት ሰዓት ጀምሮ ምንድን ነው ሙሉ አእምሯችን ለሰውነታችን ሙሉ ትዕዛዝ ሰጥተዋል። ያ ትዕዛዝ ምንድን ነው? አምልጥ ወይ ተጋፈጥ ነው። ሁኔታውን ስናይ መጋፈጥ አልችልም ብለን ወዲያው በቅጽበት ወሰነ ወደ ማምለጡ ስለምንገባ እንድናመልጥ ብሎ ሰውነታችን ጉበታችን ውስጥ ያጠራቀማቸው ግልኮሶች አሉ በግላይኮጂን ፎርም፣ እሱን ወደ ግልኮስ ቀይሮ ወደ ሙሉ ሰውነታችን ይልካል። ሰውነታችን ወዲያው ትኩሳቱ ይጨምራል። ልባችን ሙሉ ግልኮስ እንድናገኝ በፍጥነት እየመጣ ከውጭ የሚገባውን ኦክሲጅን ማለት ነው ኦክሲጅኑን ሙሉ ሰውነት ላይ ይሮጣል። ስለዚህ ምንድን ነው በፊት ያልነበረ ኃይለኛ ጉልበት ኃይለኛ ኦክሲጅን በአንዴ ስለመጣ ሰው በዛ መልኩ ማምለጥ ችለዋል። ይህን ያመጣውለት በዚህ ጉዳይ ላይ ትኩረት አድርገን እንድናይፈልጌ ሳይሆን አእምሯችን እንዴት እንደሚሰራ አሚድላ የሚባለው ውስጥ የሚያስደስቱ የሚባሉ ነገሮችም አሉ። ለምሳሌ አንድ ሰው በቀላሉ አሁን ሚዲያዎች እየተጫወቱ ያሉትን እናይ። አንድ የሆነ ልብስ ሰሩ፣ የሆነ ጂንስ ወር የሴት ቀሚስ የሆነ ነገር፣ ከዛ የሆነች ሞዴሊስት ይፈልጉና በምን ላይ ያደርጋሉ? በሚዲያ ማስታወቂያ እንድትሰራ ያደርጋል።
ባንድ ጊዜ በሚሊዮን የሚቆጠር ሰው ምን ያረጋል? ያያል። ትኩር ብሎ ልጅቷ መልካላት ሁኔታዋ ምናምን ያያል። ከዛስ ሴቶቹ ይመለከቱና ትንሽ ጥቂት ደቂቃ እኮ አንዳንዴ 30 ሰከንድ ወይ 1 ደቂቃ በደንብ ያያሉ፣ ይስባቸዋል። ነገም ሲደገም ይህ ልብስ ያምራል ብለው በውስጣቸው አቋም ይዛል። ያቺ አቋም ሲይዙ አውቶማቲካሊ የት ነው የሚሄደው? አሚድላ ውስጥ ሄዶ ይቀመጣል። ልብስ ይገዛ ሲባል የዛኛው አይነት ወዲያው ይመጣና ከውስጣቸው ይመጣል። የቱን ነው የምትፈልገው ሲባል ይሄኛው ካልሆነ አልፈልግም ብለው ህፃናት ሁሉ ሆነው ያስቸግራል። ለምን ሲባል እኔ የምፈልገው ይህ ነው። ማን ነው የሴቶቹን ልጆች ፍላጎት የፈጠረው ስንል በቴሌቪዥን አማካኝነት ማስታወቂያውን ወደኛ ያስገቡ ሰዎች ነው። ከዛስ ከጥቂት ወራት በኋላ ያኔ በቴሌቪዥን የታየው ልብስ በዚህ ሰፈርም አንዱ አርጋ ስትሄድ በዛ ሰፈርም በጥቂት ጊዜ ከተማ ሙሉ ይጥለቀለቃል። ሰው ውስጥ ፍላጎት እንደዚህ ነው የሚፈጠረው። ምን ፈልጋቸው ነገሮች ማን ነው የፈጠረብን? ይሄም በራሱ የሚያስደስተንን ነገር ማን ነው የፈጠረልን? ስለዚህ ምንድነው በአምስቱም የስሜት ህዋሳት ወደኛ በተለይ እንዳልኳችሁ 50% በአይን 20% በጆሮ 70% መረጃ ወደኛ ማድረስ የቻሉ ሰዎች የኛን ፍላጎት ምን ፈራውን የሚያስደስተንን የሚያስደነግጠንን ሁሉ እነሱ ናቸው እየፈጠሩብን ያሉት እንጂ በራሳችን አይደለንም። ለምን? መረጃ ይለቁብናል፣ እንሰማለን፣ እናስባለን፣ አቋም እንይዛለን። ሴቭ ይደረጋል። ሴቭ የተደረገው ነገር ሲመጣ አውቶማቲክ ሪአክሽን ገብቷቸዋል። ለምሳሌ በቀላሉ እኔና የዛሬ ዓመት አካባቢ ኮማንድ ፖስት ምናምን ታውጆ ነበር። በዛን ሰዓት ላይ 12 ሰዓት ጀምሮ በሰዓት እላፊ በዚህ በፋብሪካ አካባቢ ማለፍ አይቻልም፣ እንደዚህ አይቻልም፣ እንደዚህ አይቻልም ተብሎ ሁሉም ሰው ቤት ነው የሰማው፣ በሚዲያ ነው የሰማው። የትኛውም ሀገር መንግስት ሚዲያ ከሌለ በዚህ ዘመን ህዝብን መግዛት አይችልም። ለምን? የትኛውንም ሀገር ሰራዊት ብዛቱን አስቡ። የሆነ ነገር ለማስተላለፍ ሬዲዮ፣ ቴሌቪዥን ኦር ሶሻል ሚዲያ መልእክቱን ለብዙ ሰው የሚያደርስበት ማስ ሚዲያ መግለጫ ተሰጥ፣ ሰው ሮጦ ሄዶ ሰማ። ከዛ በኋላ ሰዓት እላፊ ታውጇል ብለው ሁሉም ሮጦ ወደ ቤት ገባ። ሮጦ ሲገባ ምንድን ነው ጥቂት ሰዎች መንገድ ላይ ከቀሩ እነሱን ነው የሚጋፈጠው ፖሊስ። አሁን ፖሊስ አይደለም ከተማ ሁሉ ተበትኖ ሰውን ሁሉ ግቡ ብሎ ወደ ቤት ያስገባው። ያ በመረጃ የገባው በጆሯቸው የገባው ወይ በአይናቸው ያዩት ነገር ነው ውስጥ ገብቶ ሰዎቹን ጎትቶ ያስገባቸው እንጂ መንግስት አልመጣም። ወደኛ መረጃ በመላክ የእኛን ማንነት ኮንትሮል ማድረግ ይቻላል። አሁን በዚህ ሂደት ውስጥ ርዕሳችን ሰውና ለውጥን ማየትም ስለነበረ ከልጅነታችን ጀምሮ መረጃ ወደ ውስጣችን በመግባት በተደጋጋሚ የእኛ ፍላጎት፣ የእኛ አስተሳሰብ፣ የእኛ ሁሉ ነገር የሚፈጠረው በሚገባብን መረጃ ከሆነ ትልቁ መረጃ ምንጫችን ማን ነው? ሚዲያና ትምህርት ቤት ነው። ከልጅነታችን ጀምሮ በትምህርት ቤት በተደጋጋሚ ለዓመታት የተለያዩ ነገሮች እየተነገረን ስራ ሲሰራብን ነበር። ለምሳሌ የትምህርት ስርዓት ማለት መንግስታት እንደዚህ አይነት ትውልድ መፍጠር አለብኝ ብሎ ይወስናሉ። ከዛ በኋላ የዛ አይነት ትውልድ ለመፍጠር ምን ያደርጋሉ? ያን አይነት ትውልድ የሚፈጥርልን ምን አይነት ትምህርት ብናስተምር ነው ብለው ያቅዳሉ። ከዛ በኋላ ያቀዱትን ከኬጂ አንስቶ እስከ ዩኒቨርሲቲ በተለያየ ትምህርት ውስጥ ይበታትኑና ውስጣችን ይሞላሉ። መማር ማለት እኮ መሞላት ነው፣ ሌላ ነገር አይደለም። በቤት ስራ የክፍል ስራ አጥና ምናምን ሁሉ በደንብ እየተሞላ ነው ወይ የሚለው ማረጋገጫ መንገዶች ናቸው ሁሉ። በዚህ መልኩ እየገባ መጨረሻ ላይ ራሳችንን የምናገኘው የት ነው? ሌላ በዲንም ይሁን በማንበብም ይሁን በሰፈርና በአካባቢ በባህልም ይሁን በማንኛውም በሃይማኖትም ይሁን ሌላ ተጨማሪ መረጃ ያላስገባ ሰው መንግስት እንዲፈጠር የፈለገው ቦታ ነው ራሱን የሚያገኘው። ምን ማለት ነው? አንድም
ሚዲያ ነው ሁለተኛም በትምርት ቤት ነው ትምርት ቤት ደግሞ መሰረታዊ ነገር ምንድነው የትምርት ካሪኩለም ነው ካሪኩለሙ ምን አይነት ሰው ልፍጠር ለምሳሌ 2004-3 አካባቢ 70-30 የሚባል የትምርት ፖሊሲ በኢትዮጵያ ውስጥ መንግስት በከፍተኛ ትምርት ተቋም ደረጃ አውጥቷል 70% ሰው ወደ ናቹራል ሳይንስ ሳብጀክት እንዲማር ኢንጂነሪንግ ህክምና ፋርማሲ ሌላም ሳይንስ ናቹራል ሳይንስ እንዲማር 30% ደግሞ ሶሻል ሳይንስ እንዲማር ብሎ መንግስት ፕላን ሲያወጣ አንዳንድ የዋህ ሰዎች ብዙም ሳይንስ አያረጉም እየተወሰነ ያለው ስለ ትምህርት ነው ትምህርቱ 40 ሆነ 30 ሆነ እኔ ምን አገባኝ ናቹራል ተማር ይሄ ግን ምን ማለት ነው ከባድ ውሳኔ ነው 70% የኢትዮጵያ ሰዎች ወጣቶቹ ህይወታቸውን በዚህ በሳይንስ አቅጣጫ ይምሩ ከአሁን በኋላ ሐኪም ሆኖ ኢንጂነር ሆኖ ናቹራል ሳይንስ አስተማሪ ሆኖ ፋርማሲስት ሆኖ ምናምን ብሎ ሰው ላይ ነው የተወሰነ ያለው 30% አቹ ደግሞ በዚህ መንገድ ህይወታቸውን ምሩ ነው መንግስታት በመጡ ቁጥር ሁሉ የትምህርት ካሪኩለም መለወጥ የሚፈልጉት መፍጠር የሚፈልጉት ሰው ስለሚላይ ኢትዮጵያ ውስጥ አጼ ምኒልክ ናቸው ዘመናዊ ትምህርት የጀመሩት ካሪኩለማቸውን ስናይ መፍጠር ከፈለጉት ሰው አንጻር ነው አጼ ምኒልክ ሲያልፉም ኃይለ ሥላሴም መጥተው ካሪኩለም ቀየሩ ለምን መፍጠር የፈለጉት ሰው ስለተለየ ኃይለ ሥላሴም ሲያልፉ ደርግም መጥቶ መፍጠር የፈለገው ሰው ስለተለየ ካሪኩለሙን ቀየሩ ደርግም ካለፈ በኋላ መለስ ሲመጣም ካሪኩለሙን ቀየሩ አሁን ዶክተር አብይም ካሪኩለሙ ይቀየር ይላል አይደል? የትምህርት ስርዓቱ ችግር አለበት ነው። ለምን? መፍጠር የሚፈልገው ሰው ስለሚላይ ነው። ካሪኩለሙን እንዳለ ተቶ ሌላ ሰው መፍጠር አይቻልም። በሚዲያም ስትመጡ በየቀኑ የምትሰሙት ሚዲያ ደጋግማችሁ የምትሰሙት ሚዲያ የእናንተን ማንነት እሱ ነው የሚወስነው። ለምን? ሚዲያ ማለት ወደ ጆሮ ማስገባት ነው። መረጃም ይሁን ትምህርትም ይሁን ድራማም ይሁን ምንም ይሁን ስሙ ግን ያው በጆሮአችን አማካኝነት አእምሮአችን ውስጥ የሚፈልገውን ነገር መሙላት ማለት ነው። አሁን እኛ ራሳችንን መለወጥ ከፈለግን ይሄን ከተረዳችሁልኝ መሰረታዊው ነገር አስተሳሰባችን መለወጥ አለበት። አስተሳሰባችን እንዲለወጥ ሁለት ነገሮች በመሰረታዊነት መለወጥ አለባቸው። አንደኛው አእምሮአችን እንደ ማሽን ነው ካልን ማሽኑ የሚመረበት ሶፍትዌር አለ ፕሮግራም የምናስብበት ፓተርን ኦፍ ቶትስ ማለት ነው የምናስብበት ያስተሳሰብ መንገዱ ማለት ነው። ሁለተኛ በጥሬ ዕቃ ማሽን ውስጥ የምንከተው ጥሬ ዕቃ መለወጥ አለበት። ሶስተኛ ምናልባትም ከወሰድን ማሰብ አለብን። ብዙ ሰው ዓለም ላይ አያስብም እንዴት አያስብም አያስብም አቂ ማለት ማሰብ ባለበት መልኩ አላስብም ብትሉ ማሰባቸው አይቀርም እኮ አላስብም ብዬ ብል እያሰብኩ ነው ላለማሰብ እያሰብኩ ነው አይደለም አእምሮ አያርፍም አላስብም ብዬ እንኳን ብል እያሰብኩ ነው። ግን ዋናው ጉዳይ ምንድን ነው መሰረታዊ በሆነ መንገድ ለምንፈልገው ዓላማና እኛን ሊለውጥ በሚችል መልኩ እያሰብን ነው ወይ ነው። አሁን ራሳችንን መቆጣጠር መለወጥ ማስተካከል ከፈለግን መንገዶቹ ሁለት ናቸው። አንደኛ አእምሮአችን የሚሰራበትን አስተሳሰብ በጥቅሉ መለወጥ፣ ሁለተኛ ስኪል የሚባሉትን ሞያ ችሎታ ማድረግ መቻል። እነዚህ ሳይክል መንዳት ሞያ ነው አይደል? ችሎታ ነው። መቻል የሚባል መኪና መንዳት የሆነ ነገር ፈትቶ መግጠም መቻል የሚባሉ ነገሮች በጠቅላላ መለወጥ አለባቸው። እዚህ ጋር መጣበታለሁ ቆይ። አሁን የመጀመሪያው ብዙ ሸፎች ወይንም ብዙ ወጣቶች ዳኢዎች ወይንም ምሁራን የሚባሉ ትምህርት በመማራቸው ምን እያረጉ ነው? ትምህርት መማር ማለት መረጃን ማስገባት ማለት ነው። ወዴት? ወደ አእምሯቸው መጋዘን ሚሞሪ ስቶር ውስጥ እያጠራቀሙ ነው። ሚሞሪ ስቶር ውስጥ ብዙ ማጠራቀም ማለት አቅላችን ውስጥ መጋዘን ውስጥ ብዙ ጥሬ ዕቃ እንዳለው ፋብሪካ ውሰድ። ብዙ ጥሬ ዕቃ ስላ ያለው ፋብሪካ ለምርት ካለ ብዙ ግብአት አለው ማለት ነው። ብዙ ግብአት ያለው ፋብሪካ በትክክል የሚያመርት ከሆነ ማሽኑ ሰርቶ የተፈለገውን አይነት ውጤት ያመጣል።
ግን ዝም ብለው መረጃ አጠራቅመው መረጃውን አምሮስ ከተው ሳያስቡ ብዙ ስላጠራቀምኩት እኔ ማሰብ እችላለሁ ወይንም እያሰብኩ ነው ብለው ራሳቸውን ይሸውዳሉ። በሌላ ነገር ደግሞ አምሮ ስላለኝ እንዴት ነው ያላስብም የሚሉ ሰዎች አሉ። ማሽን ስላለኝ ለማሽኑ ጥሬቃ ሳላስገባ ማሽኑ ጥሩ ስለሆነ ይሰራል ብለህ ያመርታል እንዴ? አያመርትም እኮ ጥሬቃው መግባት አለበት። ማሽኑ ስገብቶ ፕሮሰስ ተደርጎ ነው የሚመረተው። አላነብም፣ አልማርም፣ ማወቅ አልፈልግም የሚሉ ሰዎች ደግሞ ወደ ፋብሪካው ጥሬቃ አላስገባም ብለው ማሽናቸው ቆሞ እንዲቀር ያደረጉ ሰዎች ናቸው። ማሽናቸው እንዲቀጥልና እንዲሰራ ለማድረግ በየጊዜው ጥሬቃ አዲስ ማስገባት ጥሩ ነው። ሁለተኛ ማሽኑም ኦን ተደርጎ ጥሬቃው እየተከተተ መመረት አለበት። በሁለቱም አቅጣጫ አንዳንዱ ማንበብ ላይ ብቻ ያተኩራል፣ መቅራት ላይ ብቻ ያተኩራል። ሲጠየቅም መጋዘን ውስጥ ያለውን አውጥቶ ነው እንዳለ የሚተፋው። ቃል በቃል ከኪታብ ያነበበውን ወይ የቀረውን ነው የሚነግረን እንጂ ይሄን ተረድቶ አብላልቶ የተለየ የተረዳውን አቋም አይዝም። ምክንያቱም ትኩረቱ መጋዘን ውስጥ ማስቀመጡ ላይ እንጂ ማሽኑ ውስጥ ከቶ ፕሮሰስ አድርጎ አዲስ መፍጠር ላይ አይደለም። ሲጠየቅ የተማረው ሰው ወይም የቀሩት ሰዎች ምንድን ነው የሚያደርጉት? ጥሬቃ አስገብተዋል። ውጤት ሲጠየቁ ያስገቡትን ጥሬቃ ራሱኑ መልሰው ከፋብሪካው እንደወጣ አድርገው የሚሰጡት። ተወሳሰበባችሁ? እሺ፣ ቀለል አድርገን ደግሞ ትንሽ ለማየት እንሞክር። አእምሯችንን አንጎላችንን ማሽኑ ነው ብለናል። አሁን ልክ ኮንጎ ጫማ የሚያመርተውን ውሰዱ ምሳሌ። ፕላስቲክ የሆነ ለዚህ እቃ ማምረሻ የሚሆነውን ማሽኑ ላይ ስንከትበት ማሽኑን ኦን ስናረግ ማሽኑ ይሰራና መጨረሻ ላይ ሞልድ የሚያደርጋል፣ ቅርጽ ያወጣል። ምን ይላል? ጫማው መጨረሻ ይወጣል። እዛው አጠገብ መጋዘን አለ። ብዙ እቃ ያስፈልገኛል ብዬ አምጥቼ መጋዘን ውስጥ ጫማ መስሪያውን ፕላስቲክ አምጥቼ አጠራቀምኩ። እየተጠራቀሙ ያለው የት ነው? መጋዘን ውስጥ ነው። ማሽኑ ክፍት ተቀምጧል። ከመጋዘን አውጥቼ እዚህ ጋር ስከት ነው ማሽኑ ፕሮሰስ ተደርጎ የሚመረተው። ቂርአት መቅራት ወይ ማንበብ ማለት ከውጭ የሚመጣን መጋዘን ውስጥ ማጠራቀም ማለት ነው። መጋዘን ውስጥ ብዙ ካለ ብዙ የሌለው ሰውና ብዙ ያለው ሰው እኩል አይደለም። ምክንያቱም ብዙ ያለው ሰው ብዙ ማምረት ይችላል ከተጠቀመበት ውስጥ ማሽኑ ስከት። የሌለው ሰው ደግሞ ለአምርት እንኳን ቢል ቁጭ ብሎ እያለ ላስብ እያለ ቢል ጠብ የሚል ነገር የለውም። ምክንያቱም ጥሬ እቃ ሳይኖር እንዴት ነው እንዲመረት የምንፈልገው? አሁን በዚህ ሂደት ውስጥ ስናስብ ምን እያረግን ነው? ማሽኑን አስነስተነው እየሰራ ነው ማለት ነው። ስናስብ ማሰብን ልብ ብላችሁ ካያችሁ ምን እያደረግን ነው? የሆነች መረጃ አእምሯችን ውስጥ እንዲህ ቢሆን እንደዚህ ቢሆን እንዲህ ስለምን እንደዚህ እንዲህ ምናምን አለ። መረጃ ተጠቅመን እኮ ነው ወዲያ ወዲህ እያገለባበጥን ፕሮሰስ እያደረግን ያለን። እውቀት ብናውቀስ ብዙ መረጃ ቢኖረንስ ብዙ ግብአታችን ይበዛል ማለት ነው። አንድ አይነት ነገር ብቻ የሚያውቅ ሰው አንድ አይነት ጥሬቃ ስለሚኖረው የሚመረተው ነገር ተመሳሳይ ነው የሚሆነው። ሰውየው ታስቧል፣ ተጠቅሟል፣ ግን ውጤት አያመጣም። በዚህ መልኩ አእምሯችን ፕሮሰስ ተደርጎ የሚደረጉ ነገሮች ናቸው ኢማን የምንለው፣ አቋም የምንለው፣ ፍላጎት የምንለው፣ የሚያስደስተን የምንለው ምናምን የምንለው። እስቲ ራሳችሁ ቁጭ በሉና እስቲ ጫት ጅማ አካባቢ ብዙ ሰው ይቅማል። ጫት ምን ያህል ጅማንና ቃሚዎቹን እያጠፋ እንደሆነ ምናልባት አንድ ቀን ለብቻ በሌላ መንገድ እናወራ ይሆናል። መጀመሪያ ጫት መቃም የጀመረ ሰው ምሳሌ ያያል፣ የሆኑ ሰዎች ሲቅሙ፣ ከዛ ያመዛዝናል፣ እንትን ይላል። ጨረሻ ላይ ልሞክረው አልሞክረው ሄዶ ይሞክራል፣ ኤክሰርሳይዝ ያደርጋል። ይሄ ነገር ጥሩ ነው ብሎ ይዛል። ፕሮሰስ እያደረገ ሲሄድ ውስጡ ይቀራል። አሁን መጀመሪያ ስለዚህ ጉዳይ ሰምቶ የማያውቅ ሰውና በተደጋጋሚ በማየት ሌሎች ሲቅሙ በማየት ስለሱ ወሬ በመስማት በተለያየ መልኩ ደጋግሞ መረጃ ያስገባን ሰው አይተን እንዴት ነው ዙሪያችንን የከበበን ነገር የምንኖርበት ሰፈር ዝቅተኛ አንጠላችሁ ዝቅተኛ አስተሳሰብ ይኖራቸዋል።
ከሰዎቹ ጋር አልቀላቀልም ብላችሁ ካልተለያችሁ በስተቀር። ምክንያቱም አይናችሁ የሚያየው ያ መረጃ ነው የሚገባ፣ ስታዩ የሚገባ፣ ስትሰሙ የሚገባ፣ ኢንተራክት ስታረጉ የሚገባ። ፈሳድ ያለበት ሰፈርም ከሆነ ያ ፈሳድ እናንተ ላይ የቱንም ያህል ጥረት ብታረጉ መጨረሻ አይቀርም። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም ላይ ያለውን ታስታውሱታላችሁ። ከበኒ እስራኤል አንድ ሰው ነበረ 99 ነፍስ ገደለ። ከዛ በኋላ ተውበት ፈልጎ አንድ ራሂብን ሄዶ እውቀት የሌለው ሰው ሲጠይቀው መናኘው ሰው 99 ነፍስ ገድያለሁ አላህ ይምረኛል ወይ ሲሉ አይምርህም አለ። ያለ እውቀት መልሶ ይህንንም ገደለና መተው ሞላ። መጨረሻ ላይ ሄደው እውቀት ያለው ሰው ሲጠይቅ ይምርሃል፣ ነገር ግን ያለህበት አካባቢ ወንጀል የበዛበት ስለሆነ ወደዚህ ጥሩ ሰዎች ወዳሉበት ሂዳለው። ጉዞ ሲጀምር መንገድ ላይ ሞተ የሚለው ደጋግማቸው የሰማችሁት ሐዲስ አለ። ይሄ ሰው መጨረሻ ጀነት ገብተዋል። ያለህበት አካባቢ ወንጀል የሚሰራበት ነው። ያለንበት አካባቢ በሁሉም አቅጣጫ በእኛ ላይ ተጽዕኖ ያሳድራል። ከሌሎቹ ጋር ራሳችንን ካላነጻጸርን ደህና እንዳለን ሊሰማን ይችላል። አሁን በዚህና በመሰል ሂደቶች መሃል እኛ እንደ ሰው አእምሯችን ለምንድን ነው ትላልቅ ነገር ማሰብ ያልቻለው? ለምንድን ነው በትናንሽ ነገር የምንረካው? ለምንድን ነው ራቅ አድርገን ማሰብ ያልቻልነው? ጭራሽ ለምንድን ነው የማናስበው? አንዳንዴ እኮ አላሰብኩም ነበረ እንደለም የሆነ ነገር ሆኖ አላሰብኩም። ለምን አናስብም? ፕሮሰስ አድርገን አልተጠቀምንም። አላኩል ያህል አእምሯችን የሚሰራው በዚህ መልኩ ነው። ማንኛውም አስበን የምንደርስበት ቦታ አቋም ወይንም ኢማን ይባላል። ውስጣችን አእምሯችን በሁለት መንገድ ይሰራል ብያችኋለሁ። መጀመሪያ አንደኛው አሁኑኑ እያሰብን አሁኑኑ ወስነን አሁኑኑ የምንተገብራቸው ቅጽበታዊ ነገሮች ነው። ግን ሁሉን ነገር ቅጽበታዊ መስራት አይቻልም። በጣም ከባድ ነው። ትናንትም የሆነ ቦታ ለመሄድ በዚህ ይሁን በዛ፣ ዛሬም ይሄ ይሻላል ብለን ነገም አንድ ይሄ ሰፈር ይሄኛው መንገድ ቅርብ ነው ብለን ወደ ሆነ ቦታ ልንሄድ ቅርብ ነው የሚለው ባይመዘገብ ኖሮ ዛሬም ምን እንላለን? ይሄ ይቀርባል ወይስ አይቀርም? በየቀኑ እያሰብን ነበረ ምን ሄደው ፈት መስጂድ ለመምጣት ከዛ ከራህማ ሰፈር በየትኛው መንገድ ነው የሚቀርበው ብዬ አስብና ይሄኛው ነው የሚቀርበው ብዬ መጣው። ዛሬ ይሄ ነው የሚቀርበው ብዬ ባይመዘገብ እኔ ጋር ሴፍ ባይሆን ነገም የቱ ነው የሚቀርበው ብዬ እያሰብኩ በየቀኑ ትለን። በጣም ከባድና ሰልቺ ነበረ ህይወት የሚሆነው። ትናንት ያሰብነው ዛሬ ማስበን ያስኬዳል አያስኬድም? ይጠቅማል? በየቀኑ እንደዚህ ማድረግ የሰው ልጅን በጣም ህይወትን አሰልችና ከባድ ስለሚያደርገው አላህ አእምሯችንን ሲፈጥር አንድ ነገር ላይ አቋም ስንይዝ የወሰናቸው ነገሮች ለብቻ ሰብኮንሽስ ማይንድ ውስጥ ይጠራቀሙና የእኛን ፍቃድ ሳይጠይቁ ራሳቸው ፕሮሰስ አድርገው ህይወታችንን ይመራሉ። ትናንትና ይሄ መንገድ ቅርብ ነው ብያል፣ ነገም ቅርብ ነው በዛ መንገድ እሄዳለሁ እንጂ ቅርብ ነው ወይ ብዬ ድጋሚ አላስብም። እያንዳንዱ የምንሰራበት መንገድ በዚህ መንገድ ነው አእምሯችን። በዚህ ሂደት ውስጥ ራሳችንን ለመለወጥ ከፈለግን ዋናው ጉዳያችን አንድ ከውጭ የሚገባው አስተሳሰባችንን መቆጣጠር አለብን። አስተሳሰባችንን ለመቆጣጠር የምናስበው ነገርን መቆጣጠር አለብን። የምናስበው ነገርን ለመቆጣጠር ሁለት ነገርን መቆጣጠር ግዴታ ነው። አንደኛው ከውጭ የሚገባውን ጥሬ ዕቃ መቆጣጠር አለብን። ሁለተኛ ማሽኑ የሚሰራበት አሰራር ልክ ነው ወይ ብለን መቆጣጠር አለብን። ጥሬ ዕቃውን ሳንቆጣጠር ማሽኑን ይሄን አምርትልን ብንለው አያመርትም፣ የገባውን ነው የሚያመርተው። ያ የገባ ደግሞ መጥፎ ከሆነ መጥፎ ነገር ነው የሚመረተው፣ ጥሩ ከገባ ጥሩ ነገር ነው የሚመረተው። ስለዚህ የሚገባውን ነገር ለመቆጣጠር ደግሞ አምስቱን የስሜት ህዋሳት አይናችንን፣ ጆሮአችንን፣ ምላሳችንን ጨምሮ በዋናነት ሁለቱ ምን ማስገባት እንዳለባቸው ኮንትሮል ማድረጋል። የምንፈልገው ነገር ብቻ ነው እየመረጥን መግባት ያለበት። ምክንያቱም ወደ ፋብሪካችን የምናስገባው ማምረት የምንፈልገውን ነገር እንጂ ማምረት የማንፈልገው ነገርን የሚጠቅም ጥሬ ዕቃ ቢገባ አይጠቅመንም ማለት። ስለዚህ ይህን አምስቱን መቆጣጠር፣ የስሜት ህዋሳት መቆጣጠር መቻል ራስን የመቆጣጠሪያ የመለወጫ ትልቁ መሳሪያ። ስለዚህ ብዙ ጊዜ መንግስታት፣ የሃይማኖት ድርጅቶች እና ፖለቲካ ፓርቲዎች ሚዲያ መክፈት አይቻልም ብሎ ህግ ያወጣሉ።
ትውርት ቤትም ደግሞ በመንግስት ካሪኩለም ውስጥ መማር አይቻለም ምናምን ይባላል በእያገሩ አይደል ለምንድን ነው እኔ ብቻ ነኝ የምሞላው ሰው ውስጥ እናንተ አትሙሉ እኮ ሌላ ነገር የለም እነሱ ብቻ የሚፈልጉትን ይሞላሉ መጨረሻ እነሱ የሚፈልጉት ሰው እንዲፈጠር ነው ሌላኛው መሙላት ከጀመረ እነሱ ከሚፈልጉት የተለየ ሰው ይመጣል የተለየ ሰው ከመጣ ፈተና ይመጣብናል ስለዚህ ያው ህግ ነው ምናምን የሚባል እንጂ ንየው እኔ የምፈልገው አይነት ሰው ብቻ ይፈጠር ነው በዚህ ሂደት ውስጥ እኛን መፍጠር ሂደት ውስጥ ወደ አእምሯችን የሚገቡ ነገሮች ናቸው መሰረታዊዎች አንደኛ ይሄ ነው ሁለተኛው ቀደም በኋላ አመጣበታለሁ ያልኩት ሰውነታችን በተግባር የምንሰራቸው ስራዎች በተግባር የምንሰራቸው ስራዎች የሚቀመጡበት ቦታ አለ ያም ቦታ ከዚህ በፊት ብዙም አይታወቅም 2005 ላይ ነው በትክክል የታወቀው ለአውሮፓ አቆጣጠር ማለት ምንድነው ያ በተግባር የምንሰራቸው እውቀት ማለት ሰምተን ወይ አይተን የምንመዘግበው ሲሆን ክህሎት ስኪል ማህራት እያልን የምናወራው የሆነ ነገር ማድረግ መቻል ግን መቻላችን የሚታወቀው ስንሞክር ነው ሳይክል መንዳት ነው ስለ ለፍታችሁ ወድቃችሁ ተነስታችሁ ቻላችሁ አንድ ሰው 100 አመት ውሃ ሰዎች ሲዋኙ ቆሞ ቆሞ አይቶ አይቶ በጣም ጎበዝ ነው ብሎ ብዙ አየና በቃ የሁሉማ አይቻለሁ እኔ መዋኛለሁ ብሎ ቢገባ መዋኛ ተችላ አይችልም ለምን መቻል በመለማመድ እንጂ በማስገባት አይመጣም የፈለገ ያያብል አንድ አስተማሪ ምን አለ ይላሉ ተማሪዎችም ውሃ እንዴት እንደሚዋኝ በደንብ ነገራቸው አስረዳቸው ምን አለ ከዛ በኋላ ፈተናቸው ሁሉም ተማሪ 100 በ100 አመጡ ከተማሪዎች 100 በ100 ስላመጡ ውሃ መዋኘት ምን እንደሆነ በደንብ ገብቷቸዋል ብሎ ወንዝ ወሰደና ነው ግቡና ዋኘዋል ሁሉም ተበሉ ያ እውቀት የሚባለውና ያዙት ስኪል የሚባለው ችሎታ ግን ገብቶ በመሞከር ነው የሚያዘው ተንደፋድፈው ጥረት አድርገው አልዕልሙ بالتعلم الفقه بالتفقيه تبعه بالحديث لا معرفه እውቀት የሚገኘው በመማር ነው መቻል የሚገኘው ግን በመለማመድ ነው ብሎ ነብዩም በሐዲስ ተናግሯል ስለላህ የሆነ ነገር መቻል የምንለው ሞክረን ሞክረን ስንችል ይመዘገባል አእምሯችን ውስጥ መጀመሪያ ሳይክል ልንችል ስንል እንጥራለን መሪውን እንደዚህ እንይዛለን አከባቢያችንን እንደነግጣለን እንዳልወድ ጎማ ከስር ወደ ታች ፔዳሉን ካየን አደጋ ይደርስ ምናል ብለን እንሰጋ በኋላስ ወሬ ያየን ረስተን ዝም ብለን ነው የምንሄድ ለምን ሞክረን ሞክረን ስለቻለ ተመዝግቧል እኛ አይደለንም ከዛ በኋላ ረን የምናወራው ሐሳባችን እንኳን ሌላ ቦታ ሄደው ሰውነታችን የተመዘገበው መሰረት እየመራ ነው ይሄ የምንችላቸው ነገሮች የሚመዘገቡበት ያምሯችን ክፍል ለብቻ አለ አንድ የፒያኖ ተጫዋች እንግሊዝ ሀገር ውስጥ 2005 ላይ በደረሰበት የመኪና አደጋ አእምሮ ላይ ጉዳት ደረሰና ሚሞሪ ስቶሩ መረጃ የሚጠራቀምበት ምናስታውሰው ነገር ሁሉ የሚጠራቀምበት ቦታ ተደመሰሰበት ስለዚህ ስሙን አያውቅም የሚስቱን ስም አያውቅም ከመኪና አደጋ በፊት የደረሰበት ከድርቅ አደጋው በፊት የሚያውቃቸውን ሁሉ ነገር ረስቷል ተደምስሷል ፋይሉ ማለት ልክ ኮምፒውተር ላይ ዴሊት እንደምታደርጉት ተደምስሷል ሚስቱንም ስም አያውቅ ማንንም ያውቀው ማን እንደሆነም አያውቅም አምሮ ሐኪሞች በጣም አብሮ ደከሙ ምንም በቃ ምንም የሚያስታውሰው ነገር ምንም የለም ጉዳት በመድረሱ ሁሉ ነገር ፋይሉ ሴቭ ሆኖ ጠፍቷል አንደኛው ሐኪም እስቲ ሄሶዬ በፊት ታዋቂ ፒያኖ ተጫዋች ነው ብሎ ፒያኖ አመጣና ተገቡ ሲያስቀምጥ ሰውየው ድሮ እንደሚጫወተው ተጫወተ በጣም ተገረሙ ምንም ማያስታውሱት ይሄ እንዴት ነው ፒያኖ የተጫወተው ብለው ከዛ መነሻነት የሆነ ነገር ማድረግ መቻል የሚባለው በተግባር እንዴት ሰውየው ሊችል ቻለ የሚለውን ይዘው አምሮ ላይ የተለያዩ ሴንስ የሚያደርጉ ኤሌክትሪካል ሲግናሎች የሚቀመጡበት መሳሪያ ተገጥሞ ከኮምፒውተር ጋር ያይዘው ስናስብ ስናወራ የሆነ ነገር ስናረግ እያንዳንዷ የአምሮአችን ክፍል ለዚህ የሚያገለግለን የአምሮአችን ክፍል ውጤት እየሰራ እየሰራ ሰውና የጨረር ሲግናል ይረጫል
በዚህ የተነሳ የሰውየውን አእምሮ የቱ ጋር ነው እየሰራ ያለው ሰውየው ፒያኖ ሲጫወት የሚለውንም ሴንስ አድርገው መጨረሻ ላይ የተደረሰበት ድምዳሜ ምንድን ነው? በመማር የምናስቀምጣቸው ፋይሎች እውቀት የሚባለው የሚቀመጥበትና ችሎታ የሚባለው የሚቀመጥበት ቦታ የተለያየ መሆኑ ከዛ በኋላ ተረጋግጧል። አሁን ራሳችንን መለወጥ ከፈለግን ተርቢያ የሚባለው ነገር በተግባር እየሰራን እየተለማመድን እንጂ አንዳንድ ጊዜ ትምህርት ቤትም እንደዚሁ ነው። ካሪኩለሙ ምንድን ነው? የሆነ ነገር ይነግሩሃል፣ ስማ፣ ከዛስ እንዴት ነው የሚሆነው? አንተው ራስ ሞክረው። ቂርአትም ጋር ስንመጣ አንድ ኪታብ ይቀራል፣ ሁለተኛ ይቀጥላል። መጨረሻ ላይ አንድ 20 ኪታብ ከቀራ ወይ የሆነ ኪታብ ከሄደ በኋላ ሸኽ ይባላል። እየሰበሰበ ያለው ምንድን ነው? ቲዎሪ ነው አይደለም? መረጃ ነው። ተግባራዊ ልምምድ ግን ስለሌለ፣ ክህሎት የሚባለው ስለሌለ ብዙም ያወራውና ብዙም የሚችለው ሸኽ ወይንም የተማረ ሰው የሚባለው ህይወቱ እንደሰበሰበው አይነት መረጃ ሳይሆን ይቀራል ማለት ነው። ስለዚህ ማንኛውም ወደ አእምሯችን የገባ መረጃ ሁሉ እምነት ደረጃ አይደርስም። እምነት ደረጃ ያልደረሰ ነገር ሰውነታችንን ማንቀሳቀስና መምራት አይችልም። እምነት ደረጃ የሚደርሰው ምን ብለን አልቀደም? እምነት ማለት መወሰን ነው። መጋዘን ውስጥ ያለውን እቃ አውጥተን ማሽኑ ውስጥ ከተን ማሽኑ ፕሮሰስ አድርጎ የሆነ ነገር መመረት ማለት ነው። ያ አዲስ የተመረተው እቃ እንትን ሴፍ ይደረግና እኛን ይመራናል። ዝም ብሎ ጥሬ እቃው መጋዘኑ ስለተቀመጠ ሰውየው ኢማን አለው ማለት አይደለም። ሐኪም ሆኖ ሲጋራ ጎጂ ነው ምናምን ብሎ ይነግራቸዋል። ከዛ ዞሩ ስትሉ እሱ ራሱ ሲያጨስ ታዩታላችሁ። መረጃውን ነው ሰብስቦ ስቶሪ ያደረገው እንጂ ፕሮሰስ አድርጎ እምነት ደረጃ ስላልደረሰ። ኢኮኖሚም ስትሄዱ ፕሮፌሰር ናቸው በኢኮኖሚስት የዓለም ኢኮኖሚ ተነትናሉ፣ ስለ የሀገሪቷ ኢኮኖሚ የኢኮኖሚ ፖሊሲ ብዙ ያወራሉ። ዞሩ ስትሉ ኑሮ መረረን ይላሉ። የራሳቸውን ኢኮኖሚ መለወጥ አቅቷል። ህይወታቸው ደሞዝ እንዲሆነ በዚህ ገባ። ያ ሁሉም ያራሰውዬ ለምንድን ነው ስትሉ፣ ይህን ነገር ከራሳቸው ጋር ተዋሂዶ እምነት ሆኖ እነሱንም ውስጡ ከተው ኤክሰርሳይዝ ካለማድረግ የመነጨ። እኛም ለውጥ ስንል አሁን የቱ እንደሚለወጥ እየተረዳን መተናል ብዬ ወስዳል። ለመለወጥ ጥረት የምናደርገው አንደኛ አእምሯችን ውስጥ የተጠራቀሙ በርካታ ስህተት የሆኑ መረጃዎች ካሉ፣ ስህተት የሆነ ጥሬ እቃ ማሽኑ ሲገባ መጨረሻም ስህተት የሆነ ኢማን ነው የሚያያዘው። አንድ የሚገባው መረጃ የምንፈልገው ነው። አንድ ሁለት ትክክለኛ ነው ወይ? ሶስተኛ ካስገባን በኋላ ማሽኑ ውስጥ ከተን ፕሮሰስ አድርገን በአእምሯችን እምነት ለመያዝ። አራተኛ ማሽኑ ራሱ የሚሰራበት መንገድ ልክ ነው ወይ? ሶፍትዌሩ ስህተት ከሆነ ስናስብ ፋላሲዎች አሉ፣ አስተሳሰብ ላይ ግድፈት። ፕሮሰሱን ስንጨርሰን ነው አንድን ነገር እንዲህ እንዲያደርገን መጨረሻ ግራ ቀኙን አይተን ነው የምንወስን። ዘለን ይሄ ነው ብለን አንዱን ፒክ ካረግን አቋም ነው ወይንም እምነት ነው፣ ግን በደንብ ሳናስብበት በአቋራጭ ስለሄድን የተሳሳተ ድምዳሜ ላይ እንደርሳለን። ሌላ በጣም ከሚያጅበኝ ነገር መሃል አንዱ አላህ የሰው ልጅን አቅል የፈጠረበት ሌላኛው ሰብኮንሽስ ማይንድ የሚባለው ክፍል። ሰብኮንሽስ ማይንድ ለምሳሌ የሆነ ነገር ጥያቄ ወይንም የሆነ ነገር ጠፍቶባችሁ መጣልኝ ትላላችሁ አይደለም? መጣልኝ አገኘሁት። ማን ነው ያመጣላችሁ? ከየት ነው የመጣው? መጣልኝ ምናምን የምትሉትን ነገር ከየት እንደመጣ አስባችኋል? የሆነ ነገር መልሱን ፈልጋችሁ አጣችሁ፣ ወይ የሆነ ነገር እንዴት ይሁን ብላችሁ አጣችሁ፣ በኋላ ላይ መጣልኝ ትላላችሁ። ወዲያ ወይ ሰላት ውስጥ እያላችሁ ወይ መንገድ ወክ እያደረገ ይመጣል። ከዛ መጣልኝ ብለን ወስደን ኤክሰርሳይዝ እናደርጋለን። ይሄ የሚሆነው ኮንሽስ ማይንድ የሚባለው አስበን ሳንተኛ ራሳችንን እያወቅን እንዲህ ቢሆን እያልን ያሰብንበት ነገርን አንድ በትኩረት፣ ሁለት ደጋግመን፣ ሶስት በስሜት ካሰብን ይህንን ጉዳይ ሰውየው ፈልጎታል ማለት ነው ብሎ ሰብኮንሽስ ማይንድ ይቀበልና በውስጥ ማሰብ ይጀምራል።
አምሮአችን ውስጥ ከልጅነታችን ጀምሮ የተመዘገቡ ዳታዎችን ሁሉ ያገለበጠ እኛ ኮረስተን ተኝተናል። ሁለት አይነት ፓርት ነው አምሮ። አንደኛው ኮንሺየስ ማይንድ የሚባለው ራሳችንን ከንቅልፍ ነክተን ስናውቅ እሱ ማርፎ ስራውን ይጀምራል። ራሳችንን ከሳትን እሱም ስራ ያቆማል። ራሳችንን በመናውቅበት ጊዜ ብቻ ነው አቅል የሚባለው የሚሰራው። አንዳንዶች ቀልብ ይሉታል፣ ሌሎቹ ሰብኮንሺየስ ማይንድ ይሉታል። ይሄ ደግሞ በህይወት እስካለን ድረስ ለአንድም ሰከንድ አያርፍም። ሰውየው ሲሞት ብቻ ነው ስራው የሚቆም። አመቱን ሙሉ ይሰራል። 24 ሰዓት ሙሉ በየቀኑ ነው የሚሰራው፣ ብንተኛም አይተኛም። ያ ክፍል ቀድም ደጋግመን ያሰብነውን በትኩረት ያሰብነውን በስሜት ያሰብነውን እፈልገዋለሁ መልሱን ወይ የሆነ ነገር ብለን ስሜታችን ተክሎበት ያሰብነውን ነገር ይቀበልና እሱ ማሰብ ይጀምራል። ልክ እየፈለገ ፕሮሰስ እያደረገ መልሱን ሲያገኝ ለኮንሺየስ ማይንድ ያቀብላል። ያኔ መጣልኝ ያገኘሁት ምናምን እንላለን እንጂ ከመሬት አይደለም የመጣው፣ ጓዳ እየተሰራ የነበረው ነገር ነው ፊት ለፊት የመጣው ማለት። በዚህ ሂደት ውስጥ እኛ ስንተኛም ስንንቀሳቀስም እረፍት ስናረግም ስራ የሚሰራ የአእምሯችን ክፍል አለ። ቀልብ እንበለው፣ ኮንሺየስ ማይንድ፣ ሰብኮንሺየስ ማይንድ እንበለው፣ ምንም በሉት ስራ ይሰራል። ያ ስራ የሚሰራው አእምሯችን ክፍል የሚመራው በዚህ በንቁ አእምሮ ነው። ማንኛውንም ነገር በስሜት ያሰብን፣ በትኩረት ያሰብን፣ ደጋግመን ያሰብን ነገር በህይወታችን ላይ ከፍተኛ ተጽዕኖ አለው። ብዙ ሰው የማሰብን ምንነት በትክክል ስላልተረዳ ህይወቱ በጣም እየተመሰቃቀለ ያለው በራሱ ምክንያት ነው። አብዛኛዎቹ ዓለም ላይ ያሉ ኸይርና ሸሮች ወደኛ የሚመጡት በእኛው ስራ ነው። ምንድነው ያለው አላህ? ቢማ ከሰበት አይዲና ሳለልን። የሰው ልጆች በሰሩት ስራ ምክንያት ነው ጥፋት ሁሉ ዓለም ላይ የመጣ። የምናስባቸው ነገሮች ወደ ተግባር የመለወጥ እቅዳቸው እድላቸው ሰፊ ነው። ማንኛውንም ነገር አሰቡ። ኸይር ካሰባችሁ ኸይረኛ ትሆናላችሁ፣ ሸር ካሰባችሁ ሸረኛ ትሆናላችሁ። አይቀርም። ለምን? አእምሯችንና አካላችን የአንድ የተጣመረ የሰው ልጅ አካል ናቸው። ሁሉን ነገር የሚመራው አእምሯችን ነው። የተቀረው አካል ከአእምሮ ትእዛዝ ተቀብሎ ነው የሚሰራው። ስለዚህ ሰዎች መጥፎ ነገር ባይ ምንም አይደርስብኝም ብለው ያስባሉ። መጥፎ መረጃ ባስገባ ምንም አልሆንም፣ መጥፎ ጓደኛ ጋር ሲሄድ ምንም አልሆንም ብለው ያስባል። መጥፎ ፊልም ባይ፣ መጥፎ ጓደኛ፣ መጥፎ መጽሐፍ ባነብ ምን ብል ምንም ተጽዕኖ የለውም ብለው ያስባሉ። ስህተት ነው። ከፍተኛ ተጽዕኖ አለ። ጥሩ ከሆነ ጥሩ ይሆናል፣ መጥፎ ለምን? ማሽኑ ጥሬ እቃ ሲገባለት ነው የሚሰራ ብለናል። ማሽን ውስጥ የተበላሸ ዳቦ የሚጋግር ሰው የተበላሸ ስንዴ ቢያስገባ ዳቦም የተበላሸ ነው የሚሆነው፣ ፕሮሰስ ተደርጎ። ጥሩ ጫማ ኮንጎ ሰራለሁ ብሎ በቀደሙ ምሳሌያችን የተበላሸ ጥሬ እቃ ካስገባ የተበላሸ ጫማ ነው የሚመረተው፣ ተለየ የለም። ለምሳሌ ማሰብ ምን ያህል ተጽዕኖ እንዳለው ጥቂት ምሳሌዎችን ላሳያችሁ ፈለግኩ። ምሳሌ አሁን እዚህ ያላችሁትን ሁሉም ሰው በጥቂት ደቂቃ ውስጥ ሁላችሁንም ሽንት ማስያዝ ይቻላል? ቀላል ነው፣ ከባድ አይደለም፣ ይቻላል። ሽንት እንኳን ባይኖር ሽንቱን ማምጣት ይቻላል፣ ያለውን ማለት ነው ሰብስብ። ለምሳሌ ስለ ሽንት ድም ብላችሁ ሽንት ሽንት ስለ መሽናት ምናምን ትንሽ ደቂቃ በትኩረት ብታስቡ አንድ፣ ሁለተኛ ስሜት ከተቀላቀለበት፣ ሶስተኛ ደጋግማችሁ ትንሽ ስታስቡ ወዲያው ይመጣና ሽንት ይዛችኋል። ማን ነው ሽንቱን የጠራው? እኛው ነን እኮ። በአእምሯችን አስበን ስንል በቃ ሽንት መሽናት ፈልጓል ማለት ነው ብሎ ሰብኮንሺየስ ማይንዳችን ያለውን ሽንት ሰብስቦ ፊት ለፊት ያመጣል። ምግብ በላንና ምሳ መጥፎ ምግብ ነው የበላሁት ብለን ጥቂት ደቂቃ አሰብን። ይህ ምግብ በቃ መጥፎ ነው የበላው ብሎ ሰውየው ስላሰበ ማስታወክ አለበት ብሎ ገፍቶ ያስወጣዋል ምግቡ።
የሆነ ምግብ በልታችሁ ይሄ ምግብ መጥፎ ነው ካላችሁና ምግቡ ፕሮሰስ ተደርጎ ከአንጀት በታች ካለፈ በተቅማጥ ነው የሚያወጣው። ላይ ከሆነ በትውከት ነው የሚያወጣው። ሁለቱንም የሚሰራው እኛ ያስብነው ነገር ነው የሚመራው። ምክንያቱም እኛን ለማዳን ነው የሰው አእምሮ ይቆም። ይጎዳኛል መጥፎ ነው ብለን ስላሰብን ትእዛዛችንን ተቀብሎ ነው ተግባር ላይ የሚያደርግ። ለምሳሌ ይኸው ቤት ውስጥ ገጥሟችሁ ይሆናል፣ ለብቻችሁ የሆነ ቦታ አደራችሁ፣ እንደው አሁን ሌባ ቢመጣ ምናምን ብላችሁ አሰባችሁ። ትንሽ ስታስቡ ከዛ ምን ፍርሃት ይመጣል፣ ልባችሁ ይደነግጥል፣ መምታት ይጀምራል። ተነስታችሁ በሩን ቁልፍ ታደርጋለች፣ እንደው አሁን ቢመጣ ስናምንታል። ማን ነው ይሄን ሁሉ ፍርሃት የጠራው? እንደልኛው ነው በማሰባችን ነው። አደጋ ሊደርስብን ነው፣ ሌባ ሊመጣ ነው ብለን ስላሰብን አእምሯችን ይቀበልና ፕሮሰስ አድርገው ትንሽ ትኩረት፣ ትንሽ ስሜት እና ደጋግሞ ከታሰበ እውነት ነው ብሎ ተቀብሎ እኛን ምን ልባችን እንዲመጣ የጥንቃቄ እርምጃ እንድንወስድ በር እንድንዘጋ ጥረት ያደርጋል። ስፖርት እየሰራችሁ ከሆነ ለምሳሌ ፑሽ አፕ እንደ 50 ፑሽ አፕ ወይ 20 የሚችል ሰው በቀላሉ 50 ይሰራል። አሁን ግን እያሰበ ያለ 10ኛ ላይ ላቋርጥ ወይ ብሎ አሰበ። ስለማቋረጥ ወዲያውኑ 11ኛ ላይ ጉልበቱ የለም። በፊት እኮ 50 ይችላል፣ አሁን ግን ቆመ። ለምን? ሰውየው ላቁም ብሎ ስላሰበ እየተረጨ እየተለቀቀልን የነበረውን ጉልበት ሰበሰበው አእምሮ። ምክንያቱም አቆማለሁ ብሎ አለ። እቀጥላለሁ ብለው ቢያስብ ግን 50ውንም በፊት እንደሚሰራው በቀላሉ ይሰራል። በሌላ አቅጣጫ ደግሞ የሆነ ምግብ ከዚህ በፊት የበላችሁትን አስታውሱ። በጣም ደስ ያላችሁ ምግብና በአእምሯችሁ አምጡና እስቲ ስለዛ ምግብ ትንሽ አስቡ። በጣም ደስ የሚል ነው ምናምን እያሰባችሁ ስትቆዩ አፋችሁ ምራቅ በምራቅ ይሆን። ማን ነው ምራቁን የጠራው? የኛ አእምሮ እኮ ነው። ሰውየው አምሮታል፣ መብላት ፈልገዋል ምናምን ይልና ምራቁ እንዲመረጥ ያደርጋል። በተቃራኒውም አንድ ወንድ ወይ ሴት የተቃራኒ ጾታን አካል እያስታወሰ ሁኔታ እያስታወሰ በስሜት ሲያስብ ስሜት መነሳሳት ይመጣል። ማን ነው ይሄን የጠራው? ማሰባችን ወደ ኸይር ካሰብንም እንደዚህ ሆኖ ወደ ሸር ካሰብንም አይታወቀንም እንጂ አእምሯችን እኛን ወደዛ አቅጣጫ ለመውሰድ ቅርብ ነው። ወደ ፈለግነው አቅጣጫ ሙሉ አቅሙን አላህ የሰጠው ሰውየው አስቦ ሊጠቀም በሚፈልግበት አቅጣጫ። ስለዚህ ለውጥም ከፈለግን ማሰብ ያለብን ስለመለወጥ፣ ስለተሻለ ነገር እንዴት ይሆናል ብለን የምናስበውን መልካም ነገር እንጂ ዝም ብለን ትርኪ ምርኪ ነገር ወደ አእምሯችን ማስገባት የማይጠቅመንም። አንድ ሁለት ስለማይጠቅመን ስለ ውድቀቱ፣ ስለ ስኬቱ ሳይሆን ስለ ውድቀቱ ስናስብ ውድቀት መምጣቱ አይቀርም። ይሄ አእምሯችን ከሚሰራበት መንገድ ነው። ግን ማሰብ ብቻም አይደለም፣ መናገርም እንደዚሁ ከፍተኛ በሰው ልጅ ላይ አደጋም አለው ውጤትም አለው። ነቢዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ፊልየውሚል አኺር ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻው ቀን የሚያምን ሰው ከተናገረ መልካም ይናገር ወይንም ዝም ይበል ብሏል። የምንናገረው ነገር በአላህና በመጨረሻው ቀን የሚያምን ብለው ሲያመጡ ብዙ ጊዜ ሁሉን ነገር ከአኺራ ጋር ስለምናያይዘው መናገራችን ዱንያ ላይ በእኛ ላይ ጉዳት እንደማያመጣ አድርገን እናያለን። የምንናገረው ነገርም ሁሉ እያንዳንዷ በሰው ልጅ ላይ ተጽዕኖ አላት። ኸይርም ከተናገርን ኸይረኛ፣ መጥፎም ከተናገርን መጥፎ ሰው እና መጥፎ ድርጊት ውስጥ እንገባለን። እንዴት እንደምንገባ ትንሽ እዚች ጋር ደግሞ ላስረዳ። መናገር አሁን እስካሁን እየተናገርኩት ያለው ነገር ከተገናኘን ጀምሮ እየተቀዳ ነው በዚህ ካሜራ ወይም በእናንተ ሞባይል አይደል? እኔ ዳ ነው ምን እንደተናገርኩ። ቅድም ያልኩትማ እንደዚህ ነበረ ብዬ ነግራችኋለሁ። ከቤት ከመምጣቴ በፊት ግን ይሄን ነገር እንደማወራ እኔም አላውቅም። ምናልባት ርዕሱን ነው ማውቀው፣ ይህን ብናገር ነው ማውቀው እንጂ እኔ በምናገርበት ሰዓት ነው እኔ ውስጥ የተመዘገቡ ቃላት፣ ሀሳቦች፣ አረፍተ ነገሮች ተገጣጥመው አሁን የምናገረው መልክ የያዙት እኔ በምናገርበት ቅጽበት ውስጥ ነው። ይህን ሁሉ በካሴት የሚቀዳው በሞባይል የሚቀዳው ነገር እኔ ውስጥ በዚህ መልኩ ተቀድቶ ነበር ወይ ብትሉኝ አልነበረም። ቀላል ምሳሌ ልስጣችሁ።
አንድ ሰው መጣና ፈቲ መስጂድ የት ነው አላችሁ? መንገድ ላይ ፈቲ መስጂድ የት እንደሆነ ታውቃላችሁ? ፈቲ መስጂድ በዚያ ድርገ እንዲሄደ እንዲ ምናን ብላችሁ ምትነግሩት ነገር እናንተ ጋር ተመዝግቦ ያለው ፈቲ መስጂድ የት ይገኛል ነው እምታውሩት ገለጻ የምታስረዱት ምናምን ግን አሁን ነው የከጣጣማችሁ ሰውየው እንዲገባው እየተፈጠረ ያለው ከተናገራችሁ በኋላ ቀደም ምን ብለህ ነበር ለሰውየው የነገርከው ሲል ያልኩትማ በዚህ ሄደ እንዲያድርገ ፈትጋ ትደርሳለን ያልኩት እንላለን ከመናገራችን በፊት አሁን የተናገርነው ነገር እኛ ውስጥ የለም ሐሳቡ ነው ያለው ፈት የት ይገኛል የሚለው ብቻ ዝርዝር የተናገርነው ግን በተናገርንበት ቅጽበት ነው ከኛ ፍላጎት አንፃር እኛ ውስጥ የተፈጠረው በኋላ ግን ስንጠየቅ ቀደም የተናገርነው ነገር አስተውሰን እንዲነበር ያለው እንላለን አይደል ከተናገረን በኋላ ግን እኛ ውስጥ ተመዘገበና ተቀመጠ ማለት ገብቷችኋል? ዝም አላችኋል? ገባችሁ ማለት ነው። እስቲ ቀላል ምሳሌውን ቀላል እናርጋውና በአእምሯችሁ የሆነ ነገር ለመሳል ትሞክራላችሁ። አዲስ ምን? አዲስ እስከዛሬ ከምታውቁት ነገሮች ለምሳሌ አንድ መሐንዲስ ሙሰድና ፎቅ ሚያምር ዲዛይን ለመስራት ይፈልጋል። የሆነም ፎቅ አይቷል ዘጋ የሆነች ነገር ሌላም ፎቅ አይቷል ግን የተለየ አዲስ መፍጠር ፈልግ ስለዚህ ዘጋ ያለውን የሆነ ያየውን ምስል አመሮ ውስጥ አለ ዚጋ ያየውን አለ ያላየውን ደግሞ ያሰበ ፕሮሰስ አርጎ መጨረሻ ላይ አመሮ ውስጥ ምን ያረገን እየገጣጠመን እንዲህ ቢሆን ከዛ በቃ ዲዛይኑ ታየው ይመጣና ወረቀት ላይ ያሰፍራል ያሰበው ከዛ ምን ሆነ ያ ያሰበው ነገር ቀያየውና አስተካክሎ ምን ብሎ መጨረሻ ወደ መሬት ያወራል እኛም ስንናገር ከልጅነት ጀምሮ እየተማርናቸው ያሉ ነገሮች ሁሉ የቃላት ትርጉም ናቸው ለምሳሌ አንበሳ ስንባል አንበሳ የሚለው ቃል ይህን አይነት አውሬ ይወክላል ብለን አንበሳ የሚለው ውስጣችን ይመዘገባል የአንበሳው ምስል ይመዘገባል ስንማር እየተመዘገበ ብዙ ቃል ማለት እኮ ብዙ የስም ትርጉምና ያንደ በላልቀው የሚያውቅ ሰው ነው በፈለገው ፊልድ ይሁን አሁን ሲነገር ብዙ የተጠራቀመ ፋይል አለው መጋዘን ውስጥ መናገር ሲፈልግ ከተጠራቀመው ቃላቶች ውስጥ ከተጠራቀመው አረፍተ ነገር ከተጠራቀረው አገላለጽ አንድ ላይ አሰበጣጥሮ ለማስረዳት በፈለገው መልኩ አሁን ነው ተገጣጥሞ እየተሰራ ያለው ተገጣጥሞ ሲሰራ ለሰው ገለጸ ሰውየው ገባ ወይ አስተማረ ሰውየው ተረዳ በዚህ ሂደት ውስጥ አእምሯችን የተናገረውንም ነገር መልሶ ውስጡ ስለሚመዘግብ ሴፍ ተደርጓል ቀጥሎ ምን ይሆናል ደጋግመን መጥፎ ነገር ባወራን ቁጥር ያ ያወራናት ነገር ተደጋግማ ውስጣችን ትመዘግባለች መጀመሪያ የተበታተነ ነው ገጣጥመን በፈለግነው መሰረት ስንናገር የተገጣጠመው ይመዘገባል መጥፎም ስንናገር መጥፎ ይመዘገባል ጥሩ ስንናገር ጥሩ ይመዘገባል ያ የተመዘገበው ነገር ተመልሶ መጋዘን ውስጥ ነው የሚቀመጠው የት መጋዘን ጥሬቃ የሚቀመጥበት አሁን ብዙ መጥፎ ነገሮችን ሰምተንም ይሁን ተናግረንም ይሁን ካደረግን ደጋግሞ ስለሚመዘገብ ጥሬቃው መጋዘን ውስጥ መጥፎ ነገር ብዙ አለ ጥሩ ነገር ደጋግመን አስበንም ይሁን ተናግረንም ይሁን አድርገንም ይሁን ሶስቱም ይመዘገባሉ እዛ ውስጥ ስለዚህ መጥፎ ባወራ ልክ ማሰብ ስንፈልግ የበዛው ጥሬቃ ነው ብዙ የሚገባው መጋዘን አለ ብለናል መጋዘን ውስጥ ጥሩ ነው መጥፎ ነው የበዛው መጥፎ ከበዛ መጥፎ ማሽን ውስጥ ይገባል ከዛ በኋላ የሚኖረን ኢማን እምነት የተሳሳተ ይሆናል ባጭሩ እንድትይዙልኝ መፈልገው የምንናገረው እያንዳንዱ ቃል የምናስበው እያንዳንዱ ሐሳብ የምንተገብረው እያንዳንዱ ተግባር
የኛ የወደፊት ማንነት ላይ ጥሩ የሚሆን መጥፎ ለመሆን መሰረታዊ ውሳኔ በእኛ ላይ የሚያሳልፈው ያ ነው። ይህን በዚህ መልኩ ተረዱልኝ። አሁን መለወጥ ፈለግን ማለት ምን ማለት ነው ታዲያ? አላህ ኢነላሀ ላ ዩገይሩ ማ ቢቀውሚን ሀታ ዩገይሩ ማ ቢአንፉሲሂም ብሎ ማ ቢአንፉሲሂም የተባለው እንዲለወጥ የተፈለገው ምንድን ነው? እንዲለወጥ የተፈለገውን ስናይ እስካሁን ባስረዳነው ባብራራሁት መልኩ የሰው ልጅ አቋም ይዟቸው ከልጅነት ጀምሮ ልክ ነው እያላቸው የያዛቸው እምነቶች በጠቅላላ የሚመዘገቡበት ክፍል አሉ ብለናል። ስለዚህ ስለተለያየ ነገር ያሉን እምነቶች አቋሞች ምንድናቸው ብለን አዲሱን እምነት ተክተን የድሮውን ዴሊት ካላረግን ካላጠፋ ነው ለውጥ ሊመጣ አይችልም። ቅድም ህፃኑ ልጅ እና የኮማንድ ፖስቱን አንስተን ሬዲዮ ሰማ፣ ራሱን ተቆጣጠረ፣ ተግባራዊ ያደረገ። አሁን ባለፉት ዓመታት ኢትዮጵያ ውስጥ ሰው መንግስትን የመፍራት አቅሙ በጣም እየመነመነ ሄዶ ምን ያመጣል ብሎ ተጋፍጦ ህይወት ሰጥቶ ብዙ ነገር ሆነ። እንዴት ነው የመጣው? ድሮ እኮ ሰው ሞት ይፈራል፣ ለምንድን ነው መፍራት የተወው ምናምን ብላችሁ አሰባችሁ ሆና ድሮ ሰው ይፈራ ነበር። ወጣቱ እኮ ሞት መፍራት ተወ፣ እንደዚህ ሞን ተወ ምንም። ለምንድን ነው የመጣው እስቲ አስባችኋል? አሁን በነገርኳችሁ መንገድ ከዚህ በፊት ሞት ማለት ከፍተኛ አደጋ ነው ብለን አስበን አቋም ይዘናል። ሜሞሪ ውስጥ ሴፍ ተደርጓል። እምነት ሆኖ ብንሞት አደጋ ይደርስብናል፣ ቤተሰቦቻችን እንዲሆናሉ ተመዝግቧል። ከመሞት ከመጎዳት ዋጋ ከመክፈል ጋር ተያይዞ በርካታ እኛን ይዘው የሚያስቀሩና ወደኋላ የሚጎትቱ በርካታ አቋሞች ተመዝግበው ነበር። ሚዲያዎች ምን ማድረግ ጀመሩ? ልክ ለዲን ብትሞት እኮ ሸሂድ ነው የምትሆነው ተብሎ ሲሰማ ለዲን መሞት ማለት ኪሳራ አይደለም ብሎ ሰውየው የድሮን አቋሙን ቀይሮ አዲሱን ሲይዝ የድሮ ፋይል ይጠፋና አዲሱ ፋይል ነው የሚቀመጥ። መንግስት ማለት እኮ ምንም ጉልበት የለውም። ህዝብ የፈለገውን አንድ ላይ ቢሆን መንግስት ምን ያመጣል? ምናምን አዲስ አቋም ይቀመጣል። ከዚህ በፊት በርካታ ሰውየውን ፈርቶ ሳያስብ እንዲፈራና እንዲቀመጥ የሚያደርጉ በርካታ አቋሞች ቀስ በቀስ እየተሸረሸሩ እዛ ውስጥ የተጠራቀሙት ፋይል ደሊት እየተደረገ አዲስ እየተተካ ሲሄድ ሰውየው ነፃ ሆነ። አእምሮ በዛም በተቀመጠው መሰረት ሰውየውን የሚያንቀሳቅሰው ነገር ከውስጡ ስለጠፋ ማለት ነው። እኛም መለወጥ ከፈለግን እኛ እንዳንለወጥ የሚያደርጉ አስተሳሰቦቻችን ምንድን ናቸው? ለምሳሌ ጫት እንደው መተው ፈልጋለሁ ምናምን ይላል ብዙ። ምን እኮ አቅቶኝ ነው እኔ ምን ላድርግ ምናምን። እኔ ምን ላድርግ የሚባል ነገር ጥሩ ነው፣ አቅቶኝ ነው የሚባል ግን የለም። ምክንያቱም እስቲ ስለ ጫት ምንድን ነው የምታስበው ብለን ሀሳቡን ስንፈልግ ጫትን የሚያደንቅ ወይ በፖዚቲቭ የሚያይ አስተሳሰብ ዙሪያው ላይ ስላለ ያ ደግሞ እምነት ሆኖ ስለተቀመጠ አልቅምም ብሎ የወሰነ ሰው ከተማ እየሄደ ጫት ሲያይ ገዝቶ ይመጣል። ድንገት ነው፣ አውቶማቲክ ነው። እዛ ጋር ያለው አስተሳሰብና ኢማኑ ከውስጡ ካልጠፋ በስተቀር ከተመዘገበበት አንበሳ መጥቶ አንበሳው ልፍረው ወይስ አልፍረው ብለን አስበን ነው እንደምንፈራው? ስበን አውቶማቲክ ነው። ማጥፋት የምንችለው ፍርሃቱን ጉዳዩ ከመከሰቱ በፊት ስለ ጉዳዩ ያለንን አስተሳሰብ በደንብ አስበን አቋም በመያዝ የድሮውን ፋይል ዴሊት አድርገን አዲሱን እምነት ማስቀመጥ ስንችል፣ በዲንም ጉዳይ እንደዚህ ነው። በህይወትም ጉዳይ ድሃ የሆኑ ሰዎችን ውሰዱ። የአላህ ቀደር እንዳለ ሆነው ዋናዎቹ ድህነትን እየሳቡ ያሉት ራሳቸው ናቸው። ለምንድን ነው ብለን ስንል ለዱንያ ያላቸው ዱንያ እኮ ዝም ብላ ነች። ስለዚህ ዱንያ ዝም ብላ ዋጋ የላትም ብሎ ያሰበው ኢማን ሰውየውን ወደ ዱንያ ተንቀሳቅሶ እንዳይል ይጎትተዋል። እሱ አስቦት አይደለም የሆነ ነገር ማድረግ። ጊዜ ላይ ያለው አቋሙ ጊዜ ምንም ቂማ ቦታ እንደሌለው የሚያስብና ጊዜ ልግደል ጊዜ መግደል ብሎ የሚያስብ ሰው ያ የሚያስበው ነገር ፕሮሰስ ተደርጎ መጨረሻ እምነት ተይዞ እምነቱ ተቀምጧል። እኔ አሁን መንቀሳቀስ እፈልጋለሁ ብላችሁ እንድትያያችሁኝ ስለሆነ እስቲ ሳሉ ወደፊት ልል ስል
ሱስ ከኋላ በኩል እግሬን ይዞኛል በማይታይ ገመድ ብለን ምናባዊ ነው ታስሬያለሁ ወደ ኋላ ስንፍና በዚህ በኩል ይጎትተኛል አዱኛ ጥቅም የላትም የሚል አስተሳሰብ አለ ወደዚህ ይጎትተኛል ይፊት ለፊታችን አይቻልም እኮ እንደው በዛም የሱ ማስተሳሰብ ይጎትተኛል ስለማናየው እንጂ ሚታይ ቢሆን ኖሮ ወደ ኋላ የሚጎትተን በርካታ አስተሳሰብ ሙሉ አካሌ ተይዞ እንዴት አድርጌ ነው ተንቀሳቅሼ ውጤት ማመጣ ስለዚህ እነዚህ ወደ ኋላ የሚጎትቱን አስተሳሰብ አንድ በአንድ በጥሰን ነፃ ካልሆንን ሰክሰስ የለም ስለዚህ ለውጥ ከፈለገን መለወጥ በፈለግንበት አቅጣጫ ላይ ፍልፍታችን የተጋፈጡ አስተሳሰቦች አሉ የተሳሳቱ መረጃዎች አሉ ከዛም አልፎ መረጃውም ኖሮ ማሽኑስ ከተን ፕሮሰስ አናረግም ዝም ብሎ ተብሎ ተቀምጧል በእነዚህና በመሰል አቅጣጫዎች ራሳችንን ለመለወጥ ከፈለግን አንደኛ አእምሯችንን መቆጣጠር አለብን ለወደፊቱ ለወደፊቱ መቆጣጠር እንዳለ ሆኖ አሁን ግን አእምሯችን ውስጥ የገቡ የተበላሹ እምነቶች አስተሳሰቦች ተሰርዘው አዲስ መተካት አለበት አዲስ ከተተካ በኋላ ባለበት እንዲቀጥል ከውጭ የሚገባው ነገርን ኮንትሮል ማድረግ አለበት ለምሳሌ መረጃው ሰውየው አያስብም እንጂ መጨረሻ ሰውየውን ኮንትሮል ያደርጉታል እኛም ራሳችንን መለወጥ ከፈለግን መሰረታዊና ኢምፖርታንት ፖይንቱ ወደ አምሯችን የምናስገባው በአስሜት ዋሳት አማካኝነት የምናስገባቸውን መረጃዎች በትክክል መቆጣጠር መቻል አለብን ይህ ማለት የምንፈልገው ነገር ብቻ ነው መስማት ያለብን የምንፈልገውን ብቻ ነው ማንበብ ያለብን የምንፈልገውን ብቻ ነው ማየት ያለብን ምክንያቱም የማንፈልገው ነገር በሬዲዮ አለ በመንገድ ላይ አለ በርካታ ነገር አለ ማይጠቅመንን ከማግበስበስ ምንፍ ዲንም ዓሊም ሼክ መሆን ፈልጋለሁ እንደዚህ መሆን ፈልጋለሁ የምንፈልገው ላይ አተኩረን ነው ዝም ብለን የማይመለከተንን ሰብስበን ማላያኒ ምንም ማና የሌላቸው ማይጠቅመንን ነገር ሰብስበን ደረሻ ላይ የተሻለ ስምና እንፈልጋለን ትርጉም የለውም ህይወትም ላይ ውጤት ከፈለግን ትኩረት አድርገን ወደ ውስጥ ማስገባት ያለብን እኛ እንደምንችል እንደምናሸንፍ እንደሚሳካልን የሚያስረዱ መልካም መልካም ነገሮች መሆን አለባቸው ይህን ያህል ስለ አእምሮ ስለ መለወጥ ምናምኑን ወደ ጎን እናስቀምጥና ደግሞ ጥቂት በቀራችን ደቂቃ አንዳንድ ነጥቦችን እናንስ ማንኛውም ሰው መለወጥ ከፈለገ መንገዱ አሁን የተቀሰነው ነገር ነው እንደ ማህበረሰብ ግን መለወጥ ከፈለግን እንደ አከባቢያችን ጀማዓ እንደ አይሆን አከባቢ ሰው መለወጥ ከፈለግን መሰረታዊውና ወሳኝ የሚባለው ነገር ለግል ሳይሆን በጀማዓ ነው መታሰብ ያለበት ግለሰብ ግል ነው እርግጥ የግለሰቦች መለወጥ ማህበረሰቡን ለመለወጥ ከፍተኛ ዋጋ አላቸው ማህበረሰብን ለመለወጥ ግን የግለሰቦች መለወጥ ብቻውን በቂ አይደለም ግለሰቦች እርስ በርስ ያላቸው ትስስር ምንድነው ሰዎች በያዙት አቋም በዲን አቋም ልዩነት በብሔር ልዩነት በጀማዓ ወይ በድርጅት በሆነ ነገር ልዩነት በተለያዩ ልዩነቶች አጥር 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 ራሳቸው ላይ ያበጁ እነዚህ አጥሮች በጠቅላላ በዙሪያቸው ላይ በብዙ አጥር የታጠረ ሰው ራሱን በዛች አጥር ውስጥ ነው ዓለምን የሚያየው የሚያስበው የሚንቀሳቀሰው ምንም አጥር የሌለበት ሰውና በብዙ አጥር ራሱን ያጠረን ሰው ካየን ልዩነቱ ሰፊ ነው እኛ እያንዳንዳችን እንደ ግለሰብም እንደ ማህበረሰብም ያለን ቦታና አብረን የምናስበው እንደ ጀማዓ ሙስሊም ከሆነን እንደ ሙስሊምነታችን እገሌ ሃይማኖትም ከሆነ እንደዛው ብሔርም ከሆነ እንደዛው ሀገርም ከሆነ እንደዛው በጋራ የምናስባቸው የጋራ ጉዳዮች አሉ አብዛኛው ሐሳባችን አብዛኛው ገንዘባችን አብዛኛው ጉልበታችን የቱ ጋር ነው እየዋለ ያለው ትኩረት የምንሰጠው ነገር ለሚያሳስበን እና ቦታ ለምንሰጠው ነገር ትኩረት የማንሰጠው ነገር
ጉዳዩ ውስጣችን ላይ ያን ያህል ቦታ ስለሌለው እንደ ማህበረሰብ መለወጥ ከተፈለገ ሰው ምን ላይ ነው ትኩረቱ ያለው ብሎ ማየት ያስፈልጋል። የዘውን ትኩረት ቀስፎ የያዘው ጉዳይ ምንድን ነው? እዚህ አካባቢ ሰው ትኩረት የሚሰጠው ለምንድን ነው? ለዲን ነው? ለብሔር አጀንዳ ነው? ለፖለቲካ ጥቅም ነው? ለስፖርት ነው? ለጫት ነው? ለምንድን ነው? ሁሉንም አንድ በአንድ ሰው ትኩረት እየሰጠ ያለው ነገር የሰውየውንም ብቻ ሳይሆን የዚህን አካባቢ ነባራዊ ሁኔታ የሚያመላክተን ዋና ጉዳይ ሆኖ ስለምናገኝ ነው። ሰው ገንዘቡን የሚያወጣው ለማይረባ ነገር ያወጣል? አይወጣም። እኛ አይረባም ልንል እንችላለን። ሰውየው ግን ሲያወጣ ይረባል ብሎ ነው። በእኛ ሂሳብ አይረባም እንኳን ቢሆን ይረባል ብሎ አምኖበት ነው። ጥቅም አገኛለሁ፣ ይጠቅማል ምናምን ብሎ ለሰውየው ያመነበት ነው። አንዳንዱ ሰው ዲን ማለት የህልውና ጉዳይ ነው፣ መሰረታዊ ነው ብሎ ካለ ለዲን ዋጋ ይከፍላል። ለዲኑ ምንም የማይል ሰው ሚስቱ ስትነካ ብድግ ብሎ ዋጋ የሚከፍል ሰው ሚስቱ እሱ ጋር ቀልብ ውስጥ ትልቅ ቦታ አላት ማለት። ሌላው ለገንዘቡ ተናንቆ ተሟሙቶ ተገዳድለው ዋጋ ይከፍላል፣ በሱ ቀልብ ውስጥ ገንዘብ ትልቅ ቦታ አለ። በማህበረሰብ ውስጥ ትልቅ ትኩረት የሚያገኘው ነገር እና ትልቅ ቦታ ያገኘው ነገር ደጋግሞም የመታሰብ ቅድሚያም የመሰጠት ሰውየውንም የመምራት እድል ስላለው ያ ማህበረሰብ ወዴት እየሄደ ነው የሚለውን መወሰን ያስፈልጋል። አንዳንድ ጊዜ ስለ ልዩነት ብቻ አንስተን ካወራን ልዩነቱን ፓርት ላይ የምናተኩር ከሆነ ልዩነት ላይ የሚያተኩር ሰው ዋና ሴንሲቲቭ ሆኖ የሚያየው ያ የተሰጠውን ነገር ነው። አእምሯችን ቅድም እንዳልኳችሁ የምንሰጠው ፓተርን ኦፍ ቶት የአስተሳሰብ መስመር መሰረታዊ ነው። የሆነ ሰሞን ገኖ የሚወጣው የብሔር አጀንዳ ሊሆን ይችላል። የሆነ ሰሞን ደግሞ የሀገራዊ ጉዳይ ወይ የዲን ጉዳይ ወይ ሌላ ሌላ፣ ያ ትኩረት የተሰጠውና ገኖ የወጣው ነገር ኢምፓክት አለው። ለምሳሌ የኢትዮጵያ ቴሌቪዥን ድራማ እየታየ ነው፣ ምሳሌ እንድትረዱ ነው። እዚህ ድራማ ውስጥ አንድ ሙስሊም ካራክተር የለበትም። ሙስሊም ሰው መስሎ የሚሰራ ምን የለበትም። ግን የኢትዮጵያ ድራማ ነው ተብሎ ሰው ሁሉ እያየ ነው። አንዱ መጣና ቢፈልግ ሙስሊም የለም፣ ሲያይ ሁሉም ክርስቲያኖች ነው። ይሄ ክርስቲያኖች ድራማ ነው አለ። ከዛ ይህን የሰሙ ሰዎች ሁሉ አዩና እነሱም ፈልገው ሲያጡ የለም፣ ልክ ነው የክርስቲያኖች ድራማ ብለው ስም ሰጡት። እነዚህ ሰዎች ከዛ ሰውየው ጠቁሟቸው በዛ አይን ከማየታቸው በፊት በዚህ አይን ስለማያዩት የኢትዮጵያ ድራማ ነው የሆነ ነገር ብሎ አብሮ እየሄዱ በተለየ አይን እንዲያዩ ሲያቀበላቸው ከዛ በኋላ ማየት ይጀምራሉ። ሙስሊም አለ የለም፣ እንትን አለ የለም። በእያንዳንዱ ህይወታችን ውስጥ እርጉዝ ሴቶችን ስታዩ እርጉዝ በሆኑበት ሰዓት ዋና ትኩረታቸው እርግዝናቸው ስለሆነ ከተማ ውስጥ እኛ ልብ ብለን ማናየው እርጉዝ ሴቶች ይታዩዋቸዋል። እነሱ አዲስ የተለየ መኪና የገዛም ሰው ትኩረቱ እዛ ጋር ስለሚሆን አሁን ያቺ አዲሷ መኪና ደጋግማ ትታየዋለች። በፊት ልብ ብሎ የማያውቅ ወይ አዲስ የተለየ ልብስም ይሁን ምንም ገዛው ብለን ስናስብ በፊት አለ እኮ አዲሶቹ መኪናም አሉ። ሰውየው ግን አሁን ስለገዛ ደጋግሞ ስለዛ መኪና ስለሚያስብ እቿት እቿት እያለ ቀን ውስጥ የዚህ አይነት ሌላ ጊዜ ግን ጭራሽ ጉዳዩም አይደለም። እርጉዝ ሴቶቹም እነሱ ስላረገዙ ያረገዙ ሴቶች በስተው አይደሉም። ትኩረታቸው እሱ ላይ ስላለ ካለው ሁሉ ሴቶች የሚታያቸው ያረገዙት ሴት ነው። አእምሯችን ትኩረት የምንሰጠውን ነገር እንድናየው ይኸው እያለ የማቀበል ባህሪ አለ። ባለንበት ውስጥ ማህበረሰብም ሰው ትኩረት ሰጥቶ ያለው የብሔር ጉዳይ ከሆነ እያንዳንዷ ከሚሰማት ዜና ከሚያነባው መጽሐፍ ከሁሉም ነገር ይኸው እያለ አእምሯችን የማቀበል ሂደት ስላለው ቀጥታ ሰውየውን በዛ መስመር ላይ ይዞት ይሄዳል። ፌስቡክ ስንት ሰው ይጠቀማል? እስቲ እጃችሁን አውጡ። ፌስቡክ ያላችሁ ላይክ ሼር ምናምን የሚባል ታውቃላችሁ አይደለ? ላይክ ያደረጋችሁት ነገር ወደ እናንተ ደጋግሞ የሚመጣው እሱ ነው አይደለም? የሆነን ፔጅ ሄዳችሁ ላይክ ካረጋችሁ
እዛ ፔጅ ላይ ላይክ ያረጋችሁት ነገር ሁሉ እዛ በተለጠፈ ቁጥር ወደ እናንተ ይመጣል። ልክ እንደዚህ ነው በህይወት ውስጥም የሆነ ነገር ላይክ ካረጋችሁ እሱ ብቻ ነው የመጣ ወደ እናንተ የሚመጣው። ሌላው እኮ ላይክ ካላረጋችሁት ፔጅ ብዙ አለ አይደል ፌስቡክ ላይ፣ ስለዛ መረጃ ወደ እናንተ ይመጣል ይመጣም እኮ። በሚሊዮን የሚቆጠር አካውንት አለ ግሩፕ በሉ። እናንተ ግን መርጣችሁ ላይክ ካላችኋት ብቻ ናችሁ በየቀኑ ፖስት ሲያደርጉ የሆነ ነገር ሲጽፉ እናንተ ጋር እሷ ብቻ ነው የምትመጣ። ደጋግማችሁ ያን ስለምትሰሙ ያ የሰማችሁት ነገር እንደገና መረጃ እየገባ ከዛ ራሳችሁም ከዛ ፍሬም ውስጥ ነው በደንብ ገብታችሁ የምታዩት። የዲንም ጉዳይን ውስጡ ላይ ላይክ አድርጎት በደንብ ትኩረት ሰጥተው የአቂዳ ልዩነትም ይሁን የምንን ትኩረት ሰጥተው ላይክ ያደረገ ሰው ማንበብ የሚፈልገው ኪታብ ስለ ልዩነት ብቻ፣ መስማት የሚፈልገው ስለዚህ ብቻ ነው። የሆነ የብሔርም አጀንዳ ጋር መጥቶ ያ ላይ ትኩረት አድርጎ ላይክ ያደረገና ውስጡ ቦታ የሰጠ ሰው ሁሌ የሚመጣው ምንድን ነው? ከዜናም ከምንም የሚያይበት መነጽር የኔ ብሔር ሰው አለበት ወይ እኛ ያለንበት ወይ ሚዛኑ ዝር። ስለዚህ ትኩረቱ ወደዛ ይሄዳል። በንግድም ካየን የሆነ ንግድ ላይም ካልን ትኩረታችን ከሆነ ዓለም የምትታየን በዛ መነጽር ውስጥ ነው። እንደ ማህበረሰብ መለወጥ ስንፈልግ የዚህ አካባቢ ማህበረሰብ ዋና ትኩረት ሰጥቶ የሚያይበት መነጽሩ ወይንም የሚያስብበት ፓተርን ኦፍ ቶቱ ምንድነው ብለን ያስተሳሰብ ራእያውን የሚከተለውን መፈተሽ ግዴታ ነው። ይሄን ከፈተሽን በኋላ ለምሳሌ 2 ሲደመር 2 4 ነው አይደለም? ኔጌቲቭ 2 ሲደመር ፖዚቲቭ 2 ስንት ነው? 0 ነው። ግን ተደምሮ ተነስቶ 0 ሆነ፣ 2 ነበረ። ያም በህይወት ውስጥም እንደ ማህበረሰብ አንዱ እዚህ ጋር ይገነባል፣ አንዱ እዛ ጋር ያፈርሳል። የገነባው ፖዚቲቭ ቱኑ እያፈረሰ ያለው ኔጌቲቭ ነው፣ ተያይዞ ዜሮ ነው። እየተሰራ ነው፣ ውጤት የለም። እየተለፋ ነው፣ ውጤት የለም። ለምን? እርስ በርስ ያለን ትስስር ግንኙነት አንዱ ይገነባል፣ አንዱ ያፈርሳል፣ አንዱ ያጥላላል፣ አንዱ ይክባል። ተደማምረው ቤት የሚገነባ አይደል። ቶሎ ቤት መስራት ከፈለግን አንዱ እዚህ ጋር ብሎኬት እየደረደረ ሲሄድ ሌላው ብሎኬቱን እያነሳ ቢሄድ መቼም ያልቃል ቤቱ ተገንብቶ? አልቅም እኮ። ይህም መልፈቱን ቀጥሏል፣ ይህም መፍረሱን ቀጥሏል፣ ቤቱ የለም። እርስ በርስ ባለን ትስስር ውስጥ ቆም ብለን እንፈትሽና እዚህ አካባቢ ሙስሊሙንም ይሁን የአካባቢውን ነዋሪም ይሁን በቀን ተቀን ህይወታችን በዲን ግንኙነታችን አቅማችንን ከፍ የሚያደርግ አቅጣጫ ነው ተከትለን ያለ ነው ወይስ አንዱ እየደመረ አንዱ እየቀነሰ ነው እየሄድን ያለ ነው? አንድ ሁለተኛ፣ ልዩነት የሚቀርም አይደለም። በዚህ ልዩነት ውስጥ ላይ መስጂድ ታች መስጂድ፣ እዛ ሰፈር እዚህ ሰፈር፣ የዚህ ጀማ የዛ ጀማ፣ የገሌ ሸክ ተከታ የገሌ ጀማ የምናምን ምናምን ብለን ተከፋፍለን መጨረሻ ላይ ምንድን ነው የማህበረሰቡን አቅም እየከፋፈል ነው። ልዩነት ቢኖርም አዘ ኢንድ ኦፍ ዘ ዴይ አንድ ማህበረሰብ አንድ አካባቢ እየፈጠርን ነው ብለን ለአንድ ዓላማ ነው ምንሰራ ብለን ማሰብና እኛና እነሱ በሚል ተለያይተን ማሰብ ከፍተኛ ዳሜጅ ጉልበት አለው፣ ሪሶርስ አለው፣ ግን የትም መድረስ አይችልም። አንድ ማህበረሰብ የሚያድገው ማንኛውም ሀገርን ወስደን እኔ ሁሉም ሀገር ሶስት መሰረታዊ ነገሮች ኢምፖርታንት ናቸው። ለማደግም ምን ለማለትም የምንጠቀማቸው አንድ የትኛውም ሀገር ያለው ትልቁ ሀብት ሰው ነው። ሰው ሂውማን ሪሶርስ። ሁለተኛው ትልቁ ሀብት ጊዜ ነው። ሶስተኛው ትልቁ ሀብት በሰማይና በምድር ውስጥ ያቺ ሀገር ያላት ሀብት ነው። ለመለወጥም ለማደግም ከፈለግን ፎርሙላው ቀላል ነው። ሪሶርስ አለን፣ ጥሬ ሀብት። ያን ጥሬ ሀብት ፕሮሰስ አድርገን ወደ ምን እንቀይረዋለን? ወደ ፓወር ደረጃ እንቀይረዋለን፣ ኃይል። ኃይሉን ተጠቅመን ፕሮሰስ አድርገን ውጤት እናመጣለን ወይ ሰክሰስ እናመጣለን። በዚህ ሂደት ውስጥ ጊዜም እየሄደ ስለሆነ ላሳጥረውና በዚህ ሂደት ውስጥ ትልቁ መሰረታዊው ነገር ሰው ነው ብለናል። ዲን የምንማረው ትምህርት የምንማረው የተለያየ ሙያ የምንማረው ምን ለማድረግ ነው ብለን ስንል የሰውን ኳሊቲ ጥራት ለመጨመር ነው።
جاهل سوى الله عالم سوى الله يتمار الله يالتمار الله أهم الناس تمر جاهل ينبرون ودى عالم مهيم ينبرون ودى تمار مهور من أهم سن لود يسوون هبت تريون فروسس أدرغن ودى تشالة درجة يلوتن عالم سيهون عالم لاند مهبرس من دنو باورن يتمار سوى لاند مهبرس حيلن جيزيون باقبابو ميتاكم سوس النارقو حيل نو ببروغرام مينور سو سنناراكو حيل يونا كبابي سو اندي اللووت وي يونا اگر سو اندي اللووت سنفلق منا درقو من دن يسوون درجة كواليتي بدم ما قد يميسل لفاتنا من لفا النبي صلى الله عليه وسلم قولوا لا إله إلا الله تفلحوا بلو لا إله إلا الله بلو فلا تعالى شو عقيدة استمروا قرآن نقروا من مجرش على من أين استوفتهم مرتي هنا على من ملوت يميسل فلا لك صحابة فتروا جاهلية ينبروا وجاهلية يتجمع لكم سوات استمروا لفتوا تروا بالنسوا لا ينفستركم مجرشا كفتنيا كواليتي الله تشو سوچ فتو ودمن لوطواچو كطري حبت نبرو سو كذاس ود باور لوطواچو يام باور تتقمو اكبابيو لا نبرون جاهليا دل ادرب اهم بزي هدهت وس تلقو يا عند هاجر حبت سو نو بلنال ولتنياو حبت غيزي نو ليونتون سنوست لمثال امريكا كايتوبيا እኛ እነሱን ቆሙ እንድረስባችሁ ማለት ይቻላል ይቻላል እነሱም ይሄዱ ነው ወደፊት ስለዚህ እኛም ምን ሄድ እነሱም ይሄዳሉ አንደርስባችሁም ማለት መድረስ ግን ይቻላል ምንድነው መናረገው ጊዜውን መናጠብበትን መንገድ እንፈልጋለን ለምሳሌ አሜሪካኖቹ በቀን 2 ሰዓት ስራ የሚሰሩ ከሆነ እኛ ደግሞ ነው በቀን 8 ሰዓት የሚሰሩ ከሆነ እኛ በቃ ከነሱ በላይ እንስራ ብለን በቀን 16 ሰዓት እንስራ ብንል በቀን 8 ሰዓት ትርፍ እየሰራን ነው አይደል ከነሱ ስለዚህ 100 ሚሊዮን ሰው ነን ካለ 8 ሰዓት አለ ሲባዛ በ100 ሚሊዮን በቀን 800 ሚሊዮን ሰዓት ተጨማሪ ስራ ሰራን ማለት ነው በአንድ ቀን የ800 ሚሊዮን ሰዓት ስራ በአንድ ቀን ስራ ሰራን ማለት ነው ነገም ዝንደግም ስንት ሆነ እንደገና 800 ሚሊዮን በ10 ቀን ውስጥ 8 ቢሊዮን ሰዓት ቀጥሉ ወሰዱና አንድ አመት ውስጥ እነሱ በ8 ይሄዱ ነው ምን ያህል ሰራን ብለን ስናሰላ ባጭር ጊዜ 100 ሳንጠብቅ ወድረስ ይቻላል አንድ የበለጡን ሰዎች እዚህም ይሁን የትም ቦታ ሁለተኛው መንገድ ምንድነው እነሱ በቀን 8 የሚሰሩ ከሆነ በአንድ ሰዓት ውስጥ የሚያመርቱት አውትፑት አለ ያን አውትፑት እኛ በአንድ ሰዓት ውስጥ የሆነ ዘዴን ተጠቅመን እነሱ በአንድ ሰዓት ከሚሰሩትና ከሚያመርቱት ነገር የተሻለ ሰርተን መሄድ ነው የነሱ አንድ ሰዓትና የኛ አንድ ሰዓት ሲነጻጸር በዛች አንድ ሰዓት ፕሮዳክቲቭ የሆነን ስራ መስራት ጊዜው አንድ ነው ሶስተኛው መጀመሪያው ልዩነት ያው ከጥሬ አሜሪካና ኢትዮጵያ ምሳሌያችን እንቀጥልና የአሜሪካ ሰውና የኢትዮጵያን ሰው ወሰዱ እነሱ ሀገር ብዙ የተማሩ ሰዎች አሉ ብዙ ስራ የሚሰሩ ሰዎች አሉ ብዙ ችሎታ ያላቸው እኛ ምን ማንሰራ ምን ችለው ነገር የለም ብለን ካሰብን አንችልም ብለን መቅረታችን እንዳለ ሆኖ የነሱ ሰው ኳሊቲና የኛ ሰው ኳሊቲ ልዩነት አለ የነሱ ሰው ሁሉንም አሜሪካ የምትፈልገው ነገር እነሱ ናቸው የሚያመርቱ እኛስ ሁሉንም ነገር ከውጭ ነው የምንጠብቀው አገብቷቸዋል ሼክ መሐመድ ገዛሌ ናቸው ምን ብለው ተናገሩ አዳራሽ ውስጥ የሞላን ሰው እንደው አሉ አረቦች ነው እንግዲህ ስንት አመት በፊትም እያንዳንዱ የተለያየ ነገር ያመረተ ሰው ያመረተው ንቃ ቢወስዳል እኛ ከዚህ አዳራሽ ራቁታችን ነው የምንወጣው አሉ የለበስነው ልብስ ቻይና የሰራችው ያደረኩት ሰዓት ጃፓን የሰራው ይሄን ማይክሮፎን የሆነ ሀገር የሰራው
ምንም እኛ የሰራነው ነገር የለም። እዚህ ሁሉም ወሰዱ ራቁት ስላለ አንድ ፈጠረ ለመውጣት ነው። ሌላ የቀረ ነገር የለም። እነሱ ራሳቸውን ለመቻል የሚያመርቱትን ነገር እንደ ግለሰብም ይሁን እንደ ሀገርም እንደ ቤተሰብም ብዙ ስራ ሰርተን ራስን እንችላለን። ከዛ ወደሚቀጥለው ስቴፕ እንሄዳለን። የእነሱ ሰው ችሎታና የእኛ ሰው ችሎታ ልዩነት አለ። ያን ልዩነት ማጥበብ ነው አንዱ እነሱ ላይ ለመድረስ እናጠባለን። ቀጥሎ እናልፋቸዋል። ሶስተኛው ሀብት ሰማይና ምድር ውስጥ ያለ ሀብት ነው ብለናል። በዚህ አካባቢ ይሁን በየትኛው አካባቢ ለምሳሌ የሰው ኳሊቲ ሲጨምር ስንት አመት ሙሉ ፀሐይ ያቃጠለን ምናምን ብለን ስንኖር የሆኑ ሰዎች እውቀታቸው ጨመረና አስበው ፀሐይዋን ተጠቅመው ሶላር ኤሌክትሪክ ፈጠሩ። በፊትም ነበረች ፀሐይ፣ ግን ለተጨማሪ አገልግሎት መዋል ጀመረች። ንፋስ የሆነ አካባቢ ይበዛል። በደንብ ያሰቡ የሚያውቁ ሰዎች ብቃታቸው ስለጨመረ ከንፋስ ኤሌክትሪክ ማመንጨት ጀመሩ። የሆነ እኛ ዝም ብለን እዚህ አካባቢ የምንጥለውን ቆሻሻ ቆሻሻውን ተጠቅሞ ኤሌክትሪክ ያመነጫሉ። አሁን አዲስ አበባ እየተሰራ ያለው ቆሻሻን አቃጥለው ኤሌክትሪክ ያመነጫል የሚባል አይነት ነው። እኛ እዚህ ጋር የምንጥለውን ቆሻሻ ሳንበዲ ለተሻለ ኢነርጂ ተጠቀመው። የሰው ኳሊቲ በጨመረ ቁጥር ያለን ሰማይና ምድር ውስጥ ያለን ሀብት፣ ሀገራችን ውስጥ ያለውን ሀብት፣ በዚህ አካባቢ ደግሞ ቡናም ውሰዱ፣ ግብርናም ውሰዱ፣ ምንም መሬትም ውሰዱ፣ እነዚህን በአግባቡ መጠቀምና ወደምንፈልገው መድረስ ነው። የእነዚህ ሶስቱ ጉዳዮች ጊዜ፣ የሰው ኳሊቲ ሲደመር ናቹራል ሪሶርስ የምንለው በተፈጥሮ ያሉን አካባቢያችን ያሉ ሀብቶች፣ ሶስቱን ላይ እንዴት ነው የምናስበው? በእነሱ ጉዳይ እንዴት ነው ኳሊቲያቸውን የምንጨምረው? ለምሳሌ ወደ ፎርሙላ ልመለስና ሪሶርስ አለ። ሪሶርስን ወደ ፓወር መቀየር፣ ፓወሩን ተጠቅመን ውጤት ማምጣት ነው። አንድ ማህበረሰብ ውስጥ የተማረ ሰው ቢኖር ምንድን ነው የተማረ ሰው? ፓወር ነው፣ ኃይል ነው ብለናል። ለዛ ህዝብ አሊም የሆነ ሰው በዛ ማለት ኃይሉ በዛ ማለት ነው። የዛ ህዝብ የሆነ ነገር መስራት የሚችል ሰው ብዙ በዛ ማለት እንደገና ኳሊቲው የዛ ማህበረሰብ እየጨመረ። አንድ ሰው ሚሊዮነር ሆነ እንበል፣ ገንዘብ ያለው ሰው ከበዛ ፓወር በዛ ነው። ሚሊዮነር ሆኖ ሀብት አለው እየራበው፣ ሀብት ስላለው ረሃብ ይተዋል እንዴ? ሚሊዮነር ነው ብሎ ያቆማል እንዴ? መራ አያቆም። የዚህ ሰውዬ ሚሊዮነር መሆን ረሃቡን አይከለክልም። የሚከለክለው ምንድን ነው? ሚሊዮነር መሆን ፓወር ነው። ፓወሩን ተጠቅሞ ኢንቨስት ሲያደርግ ነው ውጤቱ የሚመጣው። ረሃቡ የሚቆመው በገንዘብ ተጠቅሞ የሚፈልገውን ሲበላ ሰውነቱ መራብ ያቆማል። አሊምም ስናፈራ አሊሞች ስለበዙ ፓወር አይበዛም። ለራሳቸው ሊሆኑ ይችላሉ፣ ለህዝብ ሲሰሩ ህዝቡ ፓወር አገኘ ነው። የተማረ ሰውም ሲበዛ የተማረ ሰው ፕሮፌሰር ተብለው ከረባት አስሮ ቢሄዱ ይጠቅመናል? ምንም አይጠቅመንም። ለዛ ህዝብ ምን ሰሩ? ፓወር ደረጃ ደርሷል። ፓወሩን መጠቀም ግን ካልተቻለ ትርጉም የለውም። ስለዚህ በዚህ መልኩ ጊዜያችንን እንዴት እየተጠቀምን ነው? ጅማ እንድታድግ ከፈለጋችሁ፣ አካባቢያችሁ እንዲያድግ ከፈለጋችሁ በእነዚህ ሶስቱ ጉዳይ እንዴት ነው? ትልቁ ጉዳይ ሰው ነው ብለናል። እውቀት እንዳትማሩ የሚያዘናጋችሁ ወደ ፓወር እንዳትሄዱ የሚጎትታችሁ ነው ማለት ነው ጠላታችሁ። የሆነ ነገር እንዳትችሉ የሚከለክላችሁ ማንኛውም ነገር የእናንተ ጠላት ነው። ለምን ወደ ኋላ እያስቀራችሁ? ማንኛውም ገንዘባችሁ፣ ጊዜያችሁ፣ ገንዘብ ተራ ነገር ነው፣ ጊዜ ነው ዋና። ጊዜያችሁን የሚያባክን ነገር አንደኛ ስለ ጊዜ ምን አስተሳሰብ አላችሁ? ጊዜ ንግደል ምናምን ምናምን ከሚባለው ከሆነ ይህ ማህበረሰብ ራሱን እየገደለ ነው። ጊዜውን የሚገድል ማህበረሰብ ራሱን ነው የሚገድለው። ልዩነቱ ጊዜ ነው ብለና ጊዜ ጊዜያችሁን የሚነካ ነገር ሁሉ የእናንተ ጠላት ነው። ጫትም ቢሆን ለጅማ አካባቢ ቢገባችሁ ከጠላት በላይ ነው ለእናንተ። እዚህ ጋር ባለፈው የወያኔ መንግስት እንዲያደርግ ምናምን ሰልፍ ወጣችሁ የለም? ከሱ በሽንት እጥፍ ጠላታችሁ ነው ቢገባችሁ። ለምን? ጊዜያችሁን እያባከነ ነው፣ ጤንነታችሁን እያባከነ ነው፣ ሪሶርሳችሁን እያባከነ ነው። ሀራም ነው አይደለምን? ተውት ለጊዜው። በፎርማል ሂደት ካየነው አካባቢያችሁ ላይ ፓወርፉል መሆን ከፈለጋችሁ፣ አቅም ኖሯችሁ መስራት ከፈለጋችሁ የእናንተን ሶስት ናቸው ብለናል። አንደኛ ሰው፣
ሁለተኛ ጊዜ ሶስተኛ ሰማይና ምድር ውስጥ ያለ ሀብት ወይንም ደግሞ በዛሬ አገላለጽ ብር የሚገዛው ነገር ማለት ነው። ብር የሚገዛቸው ነገር መሬትም ውሰዱ ማድንም ውሰዱ ምንም ብር የሚገዛው ነገር እነዚህ ሶስቱን የሚያጠፋ ነገር በጠቅላላ እዚህ ላይ መዝመትና በትክክለኛ አቋም ይዛችሁ መሄድ ካልቻላችሁ ብዙ ትነይታላችሁ፣ ወደታችሁ ነው ጉዟችሁ። ለምን ሰው ካልተማረ ካልቻለ የሆነ ነገር መሆን መስራትም ካልቻለ መጨረሻ ምንድነው የሚሆን? ጊዜውም ይጠፋ ከሆነ አሁን አሜሪካ ለምን እንዳደገች ልብ ብላችሁ አስባችኋል? እነዚህ ሶስቱ ነገር ላይ ከፍተኛ ትኩረት ነው የሚሰጡት። አሜሪካ ውስጥ ሰው በሰዓት ነው የሚከፈለው አይደል? እኛ ሀገር በሰዓት ቢጀመር ስንት ሰው ነው አሁን ያለው? ግማሹንም አያገኝም ብዙ ሰው ደሞዝ ነው። ለምን ትክክል እየሰራ አይደለም? ጠዋት ይገባል ማታ ይወጣል፣ መሀል ላይ ምን ሰራ ሲባል ምንም የለም። ብዙ በሰዓት በመሆኑ 16 ሰዓት ምናምን ይሰራሉ ተብሎ እየሰማ ነው አይደል? አሜሪካን ለምንድን ነው ሰው ብዙ በሰራ ቁጥር ብዙ ያመረተ ነው። ብዙ ሲያመርት የሀገሪቷ ኢኮኖሚ እያደገ ነው። የሀገሪቷ ኢኮኖሚ ሲሆን ተወዳዳሪነቷ እያደገ ነው። ተወዳዳሪነቷ ሲጨምር እንደገና መልሳል ሀገሪቱ አቅም ይሆናታል። እሽክርክሪት ነው። እና የአሜሪካ ኢኮኖሚ በአንድ በኩል 16 ሰዓት የሚሰሩ ሰዎች ናቸው ተሸክሞ ይሄዳል። 8 ሰው የማይሰራበት አካባቢ 8 ሰዓት የማይሰራበት አካባቢ ተቀምጠን ማሻአላ ጅማ እኮ ቡና አላት እንትና አላት ቁጠሩ የትም አትደርሱ። እናንተ አይናችሁ ያየ ሌላ ሰው ነው የሚወስድ። ከዛ አካባቢያችን ማዕድናችንን ወሰዱ እንደዚህ ያደረጉ ምናምን ወሬው ላይ ነው የምንገኘው። እንደ ማህበረሰብ ሶስቱ ነገር ኢምፖርታንት ነው። ዲንም ቢሆን አላህ አቂዳም በሉ ሲራም በሉ ተፍሲርም በሉ ይህ ሁሉም ሰው የሚማረው ለምንድን ነው? ሰው እንዲለወጥና የተሻለ አላህ የሚፈልገው አይነት ኳሊቲ ያለው ሰው እንዲመጣ ነው። ግብዝብዝ በኩፍር ያለ ዋጋ የሌለው ቢበዛ ማና የለውም አላህ የሚፈልግበትን የማይወጣ ሰው። እነዚህ ሁሉ በትምህርትም ሂዱ ቅድም ባልኩት መሰረት እናንተ ላይ የሚሞላው የሆነ ነገር እንድትሆኑ ነው። ዲን የምትማሩት የሆነ ነገር አላህ የሚፈልገው አይነት ደረጃ እንድትደርሱ ነው። ያ ደረጃ ላይ መድረስ የሚቻለው እነዚህን ሶስቱን ጊዜን ገንዘባችሁን ወይንም ሪሶርሱን ሲደመር ራሳችሁ። ትልቁ አንድ ሀገር ያላት ሀብት ሰው ነው። ሰው እንዴት ነው እየተጠቀመችበት ያለው ነው። ሰው ሶስት አይነት ሰዎች አሉ። አንድ ሀገር ሶስት አይነት ሰዎች አሉ። አንደኛው ሰው በሰው ላይ ሸክም የሆነ ሰው፣ ቤተሰብም ከሆነ በቤተሰቡ ላይ ሸክም የሆነ ሰው። አንድ አባወራ 10 ልጆች አሉት። እሱ ብቻ ነው እየሰራ ገንዘብ የሚያመጣው። ይለፋል፣ ሌሎቹ ሲመጣ ይበላሉ፣ አያግዙ። ስለዚህ ምንድነው እነዛ ቤተሰቦች ለሰውየው ሸክም ናቸው። በሱ ትከሻ ለፍቶ እነሱን እንትን ለማለት ጫናው በሱ ላይ ነው። አንድ ልጁ ግን ወጣ ብሎ እኔ በቃ ራሴን እችላለሁ ቢል ሁለተኛው አይነት ሰው ሆነ። ምን በሰው ላይ የማይደገፍ ራሱን የቻለ ሰው። ሶስተኛው ደግሞ የሰው አይነት ሰው ላይ ሸክም አይሆንም፣ ራሱን ችሏል። ለራሱ አይቆምም፣ ሀገሬን መለወጥ አለብኝ፣ ቤተሰቤን መለወጥ አለብኝ፣ ወገኖቼን መለወጥ አለብኝ፣ ሙስሊሙን መለወጥ አለብኝ፣ እገሌን መለወጥ አለብኝ ብሎ ለራስ ከማሰብ አልፎ ወደ ሶስተኛ ስቴፕ የደረሰ ሰው በበዛ ቁጥር ሀገሪቷ እያደገች ነው። ቤተሰብም ከሆነ ለምሳሌ ቅድም እንዳልኳቸው 10 ልጆች ያሉት ሰውዬ መጀመሪያ ሁሉም ጫና ፈጠሩበት። እነሱን ቀለብ ለመሙላት ብሎ ይለፋል። አንዱ በቃ እኔ ራሴን ችያለሁ ብሎ የሆነች ስራ ጀምሮ ሲወጣ ምን ሆነ? ሸክም ከምቼ የመቆም የለብኝም ቤተሰቤን መደገፍ አለብኝ ብሎ ወደሚቀጥለው ስቴፕ ሲሄድ የአባት ጫና ቀነሰ አልቀነሰም? ይቀንሳል። ሀገርም ላይ እንደዚህ ነው። አብዛኛው ሰው ሸክም የሆነ ሰው ነው የበዛባት ወይንስ ራሱን የቻለ ሰው ነው የበዛው? ወይንስ ራስን ከመቻል አልፎ ለሀገርም ለወገንም የሚያስቡ ሰዎች እየበዙ ነው? ይሄ መሰረታዊ ነገር ነው። ስለዚህ እዚህ አካባቢ በአጠቃላይ ባለው ሂደት ውስጥ ምን አይነት ሰው ነው እየበዛው? እያንዳንዳችን ብዙ ያልተማረ ሰው አለ ማለት ያን ሰው ለማስተማር ብዙ መምህራን ብዙ ገንዘብ
ብዙ ጊዜ ይፈልጋል ማለት ነው። ስለዚህ ምንድነው የገንዘብ ጫና የመምህራን ጫና የጊዜ ጫና? አንድም ሀገር በሽታ ያዛቸውና ራሳቸውን ጤንነት መጠበቅ የማይችሉ ሰዎች በዛ ማለት ጫናው ምንድነው? ሲታከሙ የምታወጣው ገንዘብ ብዙ ነው። ቤተሰብም ቢሆን የትም ቢሆን ተማሪ እርሳስ ስክሪፕቶ ይሰጠዋል ይጣል ይመጣል። ልጅ ቢሆን ምንድነው ሸክሙን ያበዛል ማለት ነው። ቢያንስ ስርዓት ይዞ እንኳን ቢሄድ ኮስት ይቀንሳል፣ ጫና ይቀንሳል። እንደ ሙስሊም ማህበረሰብም ስና እዚህ አካባቢ ያላችሁ ሰዎች በነፍስ ወከፍ ደረጃ ሸክም ሆናችኋል። ሸክም አለመሆን ማለት በዲን በኩል እናንተን ሰው መክሮ አስተምሮ ገስጾ እናንተን የሚለውጥ ብዙ ሰው የማያስፈልግ አንብቤም ቀርቼም ራሴን ችዬ እኔ ስለ እኔ ሌሎችን ማሰብ የለባቸውም ካልን ቢያንስ ራስን ቻለን። በኑሮ ህይወትም ብር ከሰው ፊት እያየው ኖራለሁ ሳይሆን ራሴ ጥሬ ግሬ ራሴ እንችላለሁ ካለን ሸክምነቱ ቀነሰ። አንድ ሀገር እያደገች ነው የምንለው ሸክም የሚሆኑ ሰዎች እየቀነሱ እየሄዱ ነው ወይ? አንድ ሁለተኛው ወደሚቀጥለው ሸክም የሚሆኑ ሰዎች ቀንሰው ራሳቸውን የሚችሉ ሰዎች እየበዙ ነው ወይ የሚለውን ራሳቸውን ከመቻል አልፎ ለኡማው ተቆርቆሮ ለህዝባቸው ተቆርቆሮ በገንዘባቸው በጉልበታቸው የሚሰሩና እኔ ብቻ ሳይሆን እንደ ማህበረሰብ የሚያስቡ ሰዎች እየበዙ ነው ወይ? እነዚህ ነገሮች ካልበዙ ብዙ ነን እኮ። አዎ ብዙ ናችሁ። ብዙ ሸክም ግን ሆናችሁ ነው የሚሆነው። ምክንያቱም ብዛት ወደ ኋላ የሚጎትት ነው። ምን ከሌለ የበዛውን ሰው ለማስተማር ብዙ ገንዘብ ይፈልጋል፣ ለመለወጥ ብዙ ዳዕ ይፈልጋል፣ የተለያየ ስራ ለመስራት የሰው ጉልበት የጊዜ የገንዘብ ጣጣው ብዙ ነው። በተቃራኒው ደግሞ ራሳችሁን የምትችሉ እስከሆነ በዲንም በኩል በግላዊ ህይወትም በኩል ራስን ለመቻር የምትፍጨረጨሩ ከሆነ የእናንተ መለወጥ አገር መለወጥ ነው። የዚህ አካባቢ ሰው መለወጥ የእናንተ የእያንዳንዳችሁ መለወጥ ነው። ዝም ተብሎ ሁሉን ነገር መንግስት ይሰራዋል ተብሎ መንግስት ነው መንግስት ነው መንግስት፣ እናንተ መንግስት ብትሆኑ ይህን ፈተና ታያላችሁ። ምክንያቱም ሰው ካልተለወጠ መንግስት ስለተለወጠ የሚለወጥ ነገር የለም። አስተሳሰባችሁ ራሳችሁንም አካባቢያችሁንም የሚያለማና የተሻለ የሚያደርግ ነው ወይስ እናንተው ባላችሁበት? አንድ ጊዜ አለ እስቲ ለውጥ የምትፈልጉ ሲባል ሁሉም ሰው እጁን አወጡ። እስቲ መለወጥ የምትፈልጉ ሲባል ደግሞ ትንሽ ሰው ብቻ ለውጥ እየፈለጉ መለወጥ አለመፈለግ የትም አያደርስም። ለውጥ የሚፈልግ ሰው መጀመሪያ ራሱን ለመለወጥ ዝግጁ መሆን አለበት። ከሸክምነት ራስን ወደ መቻል፣ ራስን ከመቻል ወጥቶ ሌሎቹን ተሸክሞ ወደ ተሻለ ደረጃ ለማሻገር በዲንም በትምህርትም በሁሉም ማለት ነው። ስለዚህ እኔ በማየው ሁኔታ እንደ ጅማ አካባቢ ያው የተወለድኩበትና አካባቢ ነው በየጊዜው ሳይ ታዋቂ ቃል ድብቃችሁ ከሚያቃጥሉኝና ከሚያናድዱኝ ነገር አንዱ እዚህ ጋር እንደው ሱና ሰው ነው እንደው ጺም አለው እንደዚህ ምናምን እዛ ጋር ሂጃብ ጅልባብ ለብሶ ቆሞ እንዲህ ትውልድ ገዳይ ጫት ሲሸጡ፣ አይ የዚህ አካባቢ ዲን ሁሌ የሚያቃጥለኝ ነገር ወላሂ ነው አንዱ። ምክንያቱም እንዴት ነው ሌላ ሀገር እኮ ጎጂ ነው ተብሎ አመታት የሚያስፈረድ ነገር ነው። 7 አመት 10 አመት የሚያስፈረድ ነው። ማስፈረዱን ይቅር፣ ምን ያህል ገንዘባችንን እያባከን፣ ምን ያህል እያደነዘዘን፣ ምን ያህል በየአካባቢው በጫት ጀዝቦ መሄድ ሰው እያየን ነው። ከዛም መለስ ስንል በየጊዜው የሀገር መለወጥ የፎቅ መሰራት አይደለም። ለምሳሌ አንድ ሙስሊም ስልጣኔ ላይ ብዙ የጻፈ ማሊክ ቢን ነቢ የሚባል አለ። ማሊክ ቢን ነቢ ምን ይላል? ጀርመን ሀገር ያሉ ዜጎችን ይላል ወስደን አማዞን ጫካ ውስጥ ብንለቃቸውና አማዞን ጫካ ውስጥ ያሉ ራቁታቸውን የሚሄዱትን ሰዎች ደግሞ ጀርመን የሰለጠነች ከተማ ውስጥ ብንለቃቸው ምን እንደሚከሰት አስቡ ይላል።
ጀርመን ውስጥ ያሉት የተማሩ የነቁ ኑሯቸውን ለማሳመርና ለማሻሻል ህንፃ ገንብተው ምን ኑሮ ለማቅለል ጧት ማታ ለፍተው የሚያምር ከተማ ገንብቷል። አማዞን ጫካ ያሉ ሰዎች ሲመጡ ጀርመን እነሱ ከለመዱት ልማድ ከሚኖሩት ኑሮ ከማንነታቸው ጋር የተጣጣመ ለማድረግ ጀርመንን አፈራርሰዋት እነሱ እንደለመዱት ለማድረግ ይሞክራሉ። ጀርመን ያሉት ደግሞ አማዞን ጫካ ቢወሰዱ ጫካውን ለነሱ ህይወት በሚመች መልኩ አድርገው እንደገና ለማሳመር ከተማ አድርገው ውብ አድርገው ይሄዳሉ። የሰው መለወጫው ፎቁ አይደለም። ፎቁን መለወጥ የሚችለው አስተሳሰቡ ተለውጧል። ጭንቅላቱ ቅድም ያለው ነገር ሁሉ አንጎሉ በትክክል እየሰራ ነው። እነዚህ መሰረታዊ ነጥብ ላይ ነው ጉዳዩ ያለው። ይህን ትታችሁ እዚች ጋር እኮ ፎቅ ተሰራ፣ እዚያ ጋር ፎቅ ይሰራ፣ እናንተ ግን አላችሁበት ነው ጥያቄው። የሰው እያወራችሁ አትዝለቁ። የሰው የሰው ነው። እናንተ በነፍስ ወከፍ ራሴን መቻል አለብኝ፣ ወደሚቀጥለው ደረጃ አድግ ያለው ወደዚህኛው ስቴፕ ሄጅ ያለው አስተሳሰቡን መለወጥ የማይችል ሰው ብዙ ቦታ ላይ ኢንድ ኦፍ ዘደይ ወቃሽ ነው የሚሆን። በአካባቢያችን መጥተው መሬታችንን እንዲያረጉ እንደዚህ እንደዚህ እንዲህ እንዲህ ሀብታችንን ዘረፉ፣ እንዲመዘበሩ፣ እንዲያረጉ እንዲያረጉ በሚል ሌሎቹን ወቃሽ ነው የሚሆነው። ሌላን የሚወቅስ ሰው ሌላው እኮ እያየው ነው። ከሊስትሮ ተነስቶ የሆነ ቦታ ሲደርስ እያየ ብዙም ለጉዳዩ ትኩረት የማይሰጠው ሰው እንትና እኮ እዚህ ደረሰ እያለ ስለ እሱ እያወራ ምንም ነገር በእጁ መያዝ ሳይችል ይቀራል። እንደ ማህበረሰብ መለወጥ ማለት በአንድ በኩል በዕለት ተዕለት ሕይወታችሁ ጫናችሁን መቀነስ አለባችሁ። ዳዕዋ ሲባል ሰው ለምንድን ነው መስጂድ ማይመጣው? ምሳሌ የተማሩትም ችግሩ አሁን የተማሩትም ጋር ነው። የተማሩትን ስናይ ደህና ተብለው ለሀገር ተቆርቋሪ ህዝብ ይለውጣሉ የሚባሉት በእኔ እይታ አብዛኛዎቹ እየባከኑ ነው። ምክንያቱም 12 ዓመት ሃይስኩል ይማራሉ። ከዛ 6 ዓመት ደግሞ መጀመሪያ ኬጂ ይማራሉ። 7 ዓመት ይገባሉ። 12 ዓመት 6 እና 12 18 ዓመት ዩኒቨርሲቲ 4 ዓመት 22 ዓመት ይማራሉ አይደለም? 22 ዓመት ተምረው ዲግሪ ይዘው ይወጣሉ። ከዛ በኋላ 65 ዓመት ነው ጡረታ አይደል? እዚህ ሀገር እስከ 65 ዓመት እድሜያቸው 65 እስኪሞላ ለ43 ዓመታት ስራ ይሰራሉ ተቀጥረው። አሁን ዲግሪ ያለው ሰው ስንት ነው የሚከፈል? የሆነ እስቲ አንድ ፊልድ ንገሩኝ። 4000 5000 ሶስትም አለ እንበለውና 5000 ብለን እንወስድ። ታክስ አይቆረጥበትም፣ ጡረታ አይቆረጥም ብለን እስቲ እናስበውና 5000 መንዝል እየተቀበለ ደሞዙም አልጨመረም አልቀነሰም፣ 5000 የሚያድገውን እድገት የሚቆረጠው ታክስ አጣጣው ብለን እናስብና በወር 5000 በአመት ስንት ነው? 60000 በ10 አመት 600000 በ40 አመት 2.4 ሚሊዮን 3 አመት 180000 አንድ ላይ 2,580,000 ብር ነው በ43 ዓመት የተከፈለው። ይህን ብር የተከፈለው ሰው ይህ ሁሉ ተለፍቶበት እስከ 65 ዓመቱ ዲንን ተጠቅሞ ህዝቡን ሊለውጥ ያልፈለገ ለሀገሩ መለወጥን ያላሰበ ዓላማ የሌለው ደሞዝተኛ ለዚች ደሞዝ ከሆነ የሚለፋው ሀቂቃ ትልቅ ኪሳ። 50,000 እንኳን ቢከፈል አያዋጣም ተቀጥሮ መስራት ዓላማ ከሌለበት በስተቀር። ህዝቡን መለወጥ፣ ወገኑን መለወጥ፣ ሀገሩን ማሳደግ፣ አጅር አገኝበታለሁ ተብሎ ካልታሰበ አያዋጣም። ለምን ዲግሪ አለው የተባለው ሰው እንበልና ከ65 ዓመት በኋላ 20 ዓመት ጡረታ ከወጣም በኋላ በዛው ብር 5000 ቀጠለ ብንል 20 ዓመት በ5000 1.2 ሚሊዮን ነው። በጠቅላላ ሰውየው ስንት ነው? 3 ሚሊዮን 780,000 ብር ነው የተከፈለው። ይችን ብር አንድ ጎበዝ ነጋዴ በ6 ወር ያመጣል። 12ኛ ክፍል ያልጨረሰ ነጋዴ አይደለም ከገፋ ቢል በ5 ዓመት እሺ፣ እንደው ደህና ነው ብንል ትንሽ አክቲቭ የሆኑት እናንትን በአመትም በሁለት አመትም በ6 ወርም የተማረ የሚባል ሰው ህይወቱን ሲማር ሲለፋ ቆይቶ ቢዚ የሆነ ሰው ለዚች ብር ከሆነ መስጂድ ሲመጣ ብድግ ብሎ ጫማ ይዞ ሩጫ፣ ለምን ስራ ነው። ቤት ሲገባ ለልጆቹ ጊዜ የለውም፣ ለባለቤቱ ጊዜ የለውም፣ ሩጫ ነው። ምን ስራ? የትኛው ስራ?
በህይወት ሙሉ 85 አመቱ በዚህ ብር የተሸጠበት ስራ ማለት ነው። እንደ አከባቢያችን ትልቁ ሀብታችን እኛ ነን ራሳችን። ራሳችን ጤንነታችንን ሙሰዱ፣ ጊዜያችንን ሙሰዱ። እኛን የተሻለ የሚያደርግ ነገር ሁሉ ይጠቅመናል። እኛን ጉልበታችንን የሚቀንስ ወደ ኋላ የሚያስቀር ነገር ሁሉ የኛ ጠላት፣ በዲንም በኩል ይሁን በዕለት ተዕለት ህይወታችንም በማንኛውም መልኩ። ስለዚህ አካባቢያችን ውስጥ ራሳችን እንዴት ነው ያለነው ብለን መገምገምም መፈተሽም አለብን። ለዛሬው በዚህ ይብቃኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።